ሄሎ ተመልካቾች፣ መጥቻለሁ ማለት ነው። የዛሬው ርዕሴ ምንድን ነው የምለው፣ አንድ ሁለት ቨርዥን አለው። የተለያዩ ቨርዥን ሰጥቼው ነበር። ድምፄ ምናልባት ለየት ካለ ጉንፋን ሊይዘኝ ነው የሚመስለኝ። ኤንወይ ምንድን ነው የቀይሮ ገጀራዊ አስተሳሰብ እና ኢትዮጵያ ከገባችበት አጣብቂኝ መውጫ መንገድ ምን ሊሆን ይችላል ነው ወይም ምን መሆን ይችላል የሚል ነው። የገጀራዊ አስተሳሰብ የምለውን በኋላ ነው የምናገረው። ዋና መናገር የፈለግኩበት ቶፒክሱ ነው ለዛሬ ማለት ነው። ከፍልስፍና ጋር በጣም በሚገናኝ መልኩ ለማቅረብ ፈልጌ ነው። ግን ኢትዮጵያ አሁን ያለችበትን አጣብቂኝ ሁኔታ ደግሞ እያየሁ ከጓደኞችም ጋር ስነጋገር ነበር። ይቅርታ፣ እስካሁን ድምፅ አልነበርም ብዬ ነው የማስበው። ምንም ኮመንት አይታይም። ለማንኛውም ግን እንደተለመደው ይሰራል ብዬ ነው የማስበው። አሁን ሶ የድምፅ ኦን አላደረኩም ነበረ። ስለዚህ አሁን እንደገና የርዕሱን ያው የምታዩት ነው። ምናልባት ካላያችሁት የቀይሮ ገጀራዊ አስተሳሰብ እና ኢትዮጵያ ከገባችበት አጣብቂኝ መውጫ መንገድ ምን መሆን ይችላል ነው የምለው። ረዥም ነው ግን ዋናው እኔ ስለ የቀይሮ ገጀራዊ አስተሳሰብ ብዬ በማስበው ቶፒክ ላይ ከፍልስፍና አንጻር ለመናገር ነው። ድምፄ ትክክል አይመስለኝም፣ ግን የመስማት የምችሉ ይመስለኛል። ጉንፋን እየያዘኝ ይመስለኛል። ኤንወይ ዋናው መስማት ከቻላችሁ ጉንፋኑ ያው ይሄዳል፣ ይመጣል። እሱ ችግር የለም። ሶ ኢትዮጵያ ያለችበትን ሁኔታ ስፔሻሊ የሰሞኑን የሶስት ቀን በሶስት ቀናት ነው ሞስት ላይክሊ፣ አሁን ቁጥሩ ካልተሳሳትኩኝ፣ በጀዋር ምክንያት የተነሳው ቀውጤ የብዙ ሰዎች ህይወት ማለፉ በጣም አሳዛኝ ስለሆነ በዚሁ አጋጣሚ አንድ ሪፍሌክት ማድረገውን ነገር ከጓደኞችም ጋር በስጨንቀን ስንናገር የነበርነውን በእኔ በኩል ያለውን ሀሳብ ሼር ለማድረግ ነው። ይህን ሁሉ ከመጀመሪያ በፊት በዚህ በጣም አሳዛኝ በሆነ አሟሟት ሞት ሁሉ አሟሟት ሁሉ አንድ አይነት አይደለም እና ሞት ሞት ነው፣ ግን አሟሟት ይለያያል። በጣም አስከፊ የሆኑ አሟሟቶች አሉ። በጣም አሰቃቂ በሆኑ አሟሟቶች ህይወታቸውን ላጡ ወገኖቻችን ለቤተሰቦቻቸው እግዚአብሔር መጽናናትን ይስጥ ነው ብዬ ነው። ሀዘኔንም እንደ ማንኛውም ኢትዮጵያዊ አካፍላለሁ። ምንም እንግዲህ ከዛ በላይ በራሴ አቅም ያለኝ ነገር ያው ሀሳቦችን ማካፈል ነው። እግዚአብሔር ያጽናናቸው ነው የምለው። ከዛ በተረፈ ወደ ገጀራዊ አስተሳሰብ ምንድን ነው የምለውም በኋላ እንነጋገራለን። አሁን ግን ኢትዮጵያ አጣብቂኝ ውስጥ እንዳለች እኔ መንገር አያስፈልገኝም፣ ሁላችንም የምናውቀው ነገር ነው። ከሌላውም ጊዜ በላይ ነው አጣብቂኝ ውስጥ ያለችው። አሁን ስፔሻሊ ከዚህ ከሰሞኑ ክስተት የተነሳ በጣም አላስፈላጊ በሆነ መንገድ ህይወታቸውን ብዙ ኢትዮጵያውያን ያጡበት እና ፊውቸራችንም ወደፊት እጣ ፈንታችን ምን ይመስላል የምለው ነገር እጅግ አሳሳቢ በሆነበት ጊዜ ላይ ምንድን ነው የሚሻለን? ምን መፍትሄ ይኖረናል? ከዚህ ወዴት ልንሄድ እንችላለን? የእኛ ፊውቸር የወደፊት እጣ ፈንታችን ምን ይመስላል የምለው ነገር እኔ ከአንድም ሰው ያላሰበውን ነገር አዲስ ሀሳብ እያመጣሁ አይደለም፣ ግን አንዳንድ ነገሮች አሉኝ። ከአስጨናቂ ሆኖ ያሰብኳቸው ነገሮች አሉ። ከእነሱ ውስጥ አንድ ሁለት ሶስት ብዬ ነው ማካፍለው። መንገድ እንግዲህ አሁን ሰከን ብለን ሁላችንም እናስብ። ኢትዮጵያ ላይ ያለውን ሪያሊቲ ገሃዱን፣ ሀቁን፣ ፋክቱን እናስበው። ስሜት አለ፣ ሀዘን አለ፣ ቁጭት አለ። በከንቱ ህይወታቸውን ያጡ፣ በከንቱ የሰዎችን ህይወት የወሰዱ፣ የቀጩ ሰዎች በዛው በቀየው በዛው በአካባቢው በቀበሌው እየተረማመዱ እየተመላለሱ ሰልፍ እያነሱ ባሉበት ሁኔታ ላይ እጅግ ይቆጫል፣ እጅግ ያንገበግባል። ያው እንግዲህ ወደ በቀል እንዳንሄድ ኦፍኮርስ ራስን መከላከል በደንብ ፉሊ ሰፖርት አደርጋለሁ። ሰው ለመግደል ስመጣ ራሳችንን መከላከል አለብን የምለውን በማንኛውም አይነት መልኩ ማለት ነው። መሳሪያ ያለውን መሳሪያውን ታጥቆ ባለው ነገር በምንም ነገር ራስን መከላከልን ሰፖርት አደርጋለሁ። ነገር ግን በቀልን የገደሉትን መግደል የመሰሉ ነገሮች ከህግ አግባብ ውጭ የሆኑ ነገሮች እልቂት ውስጥ ስለሚከቱን እሱንም ለጊዜው እያሰብን እያለን
አሁን ባለንበት ሁኔታ አሁን አብይ ጠቅላይ ሚኒስትሩ አብይ መግለጫ አይቶ የሚል ነገር አይተናል። ግጭት ነበር የተከሰተው ብሎ ሀዘኑን እንደገለጸ ነው ያነበብኩት። እና በጣም አሳፋሪ ነገር ነው። ግጭት የሚል ቃል የተጠቀመ ጠቅላይ ሚኒስትር ነው። ግጭት ማለት ትርጉሙን አማርኛ ቋንቋ የምንናገር ሰዎች እናውቃለን። ግጭቶች ሳደንሊ ሊከሰቱ ይችላሉ። በአንድ አጋጣሚ በተለያዩ ነገሮች ምክንያቶችም ሊሆን ይችላል። ከሁለት ሳይድ ሊነሱ የሚችሉ ግጭቶች ናቸው የሚባሉት። ኢኒሽቲቭን አንዱ ብቻ የሚወስደው ሳይሆን አንዱ ያሳደደ ሌላውን ሲገል ግጭት አይደለም የምንለው። ይህንን አሳዶ መግደል ነው የሚባለው። አሳዶ መግደል፣ ማረድ ግጭት ሊሆን አይችልም። ግጭት የሚል ቃል ሲጠቀም አብይ ተሳስቶ አይደለም፣ አውቆ ነው የተጠቀመው። የራሱ ዘሮች ሌላውን ከነሱ ዘር ውጭ የሆኑትን እያረዱ የነበሩትን ተጋጩ ከሌሎች በአካባቢያቸው ካሉት ጋር ብሎ ማስቀመጥ የእሱን ዘሮች የዘር ጉዳይ መሆኑን እንዳትረሱ፣ የስልጣን ጉዳይ መሆኑን እንዳትረሱ። ከቶፒኬ እየወጣ አይደለም፣ እችን ተናግሬ ወደ ቶፒኬ እገባለሁ። እና እነሱም ፖዘቲቭ በሆነ መልኩ ኢኳሊ ብሌምድ ሰዎች ሊሆኑ እንደሚችሉ፣ ግጭት ካለ ሁለቱም ግጭት ያስነሱ ካምፖች ሊጠየቁ ይችላሉ፣ መደራደር ይጀመራል ምናምን። የዛ አይነት ቋንቋን ሬኮንሲሌሽን አንዳችሁ አንዳችሁን ለምን እንደዚህ ትጎዳላችሁ? ባትጎዱ ባትጎዳዱ አይሻልም? የምን አይነት ቋንቋ ያለበትን የሚመስል ነገር እንድንናገር የሚጠቁም ነገር ነው ያ። ይሄ ግን ፈጽሞ ስህተት ነው። ቋንቋውንም እናውቃለን፣ አጠቃቀሙንም እናውቃለን፣ አይምሮ አለን፣ እንረዳለን። ግጭት አለ የምትከሰተው አሳዶ ዘርን ሃይማኖትን ላይ ታርጌት አድርጎ ወገንን መግደል ነበር። አማራ ከተባለም ጋሞዎች ይሞተዋል፣ ሌሎችም ይሞተዋሉ፣ ይኖራሉ። እና ዘር ተኮር ማጽዳት፣ የዘር ማጽዳት ግጭት አይባልም። በሁለቱም ሳይድ እኩል ተነስቶ ካልሆነ በስተቀር በቃ እንገዳደል ብሎ ሁሉም ከቤታቸው ወጥቶ አንዱ አንዱን እያሳደደ ቢሆን ነበር የምናውቀውን ደግሞ ይህንን ፋክት ድናይ አድርጎ ትዊስት አድርጎ አብይ የሰጠውን መግለጫ የፕራይም ሚኒስትር ኦፊስ ይሁን ማንም ይሁን የመንግስት መግለጫ ነው የተባለው። ለማንኛውም ይሄ በፍጹም ኢትዮጵያውያን ላይ መቀለድ ነው፣ ማሾፍ ነው። ይሄ ይብቃ። ይሄ ስለ መግለጫው እና አጸያፊ የሆነ ቃላት አጠቃቀም፣ ቃላት ትርጉም አላቸው እና የህዝብን ንቀትና ለመሸወድ መሞከርን ለዛ ሪስፖንድ ለማድረግ ነው፣ ሪያክት ለማድረግ ብዬ ነው። ኢትዮጵያ አጣብቂኝ ውስጥ ነው ያለችው። እንዴት ነው ፋክት ላይ ሆነን ስለ ፊውቸራችን ማሰብ የምንችለው? አንደኛ ጀዋር በጣም ትልቅ ፕሮብሌም ነው አይደለም? አዎ፣ ጀዋር አሁን ዛሬ ራሱን ቢያጠፋ እንበል፣ ወይንም አንዱ ቢያጠፋው በተኛበት ብቀር፣ ወይንም ዲፖርት ተደርጎ አሜሪካ ቢሄድ፣ ከዛ ፌስቡክ ላይ ዝም ብዬ አንድ ፖስት አድርጌ ነበር፣ ዝም ብሎ ሀሳብ ሼር ለማድረግ ያህል ወደ አሜሪካ ብሰደድ እና ወይምን አሜሪካ ውስጥ ያለውን ተርሚኔትድ ሆኖ ማሰራጨት ቢያቆም ከፌስቡክ እና ከትዊተር ላይ ሀሳቡን ማካፈል እንዳይችል ተደርጎ ዲስብልድ ቢሆን ጀዋር ዲስብልድ ቢሆን ዲስብልድ ማለት በኮሚኒኬሽን ደረጃ ማለት ሄደው ከማንም ምንም ኢንፍሉዌንስ የሚያደርገው ነገር እንዳይኖር ተደርጎ መኖር እንዲችል ቢደረግ ኢትዮጵያ ውስጥ ያለ ችግር ያቆመ ያከተመ መፍትሄ ያገኘ እንዳይመስለን። ኦፍኮርስ በደንብ አድርገን ካሰብን ምንም መፍትሄ ያየው ይሄ ጊዜያዊ መፍትሄ ነው የሚሆነው። ጉንፋን ሲይዝ የሆነ ምንድን ነው የሆነ ብርቱካን ነው ምናምን የሆነ ነገር የተባባል የለም። ለተወሰነ ጊዜ ለአንድ ቀን እየታገስን በእርግጥ ይለቃል ጉንፋን አይነት የሆነ የተለያየ ማስታገሻ የሆኑ ነገሮች የሉም። ለሕክምና በሕክምና ለህመም ማስታገሻ መስጠት ማለት ነው። ጀዋር ትልቅ ፕሮብሌም ነው። አብይ ጀዋር እንደዚህ እንዲያደርግ ስለፈቀደ ከጀዋር በላይ ደግሞ አብይ ነው እኮ ተጠያቂ። አብይ በሚያስተዳድራት አገር አብይ በሰጠው አጃቢ ባስተካከለለት ባመቻቸለት ሁኔታ ነው ይሄ ሁሉ የተከሰተው። ስለዚህ ዋናው ተጠያቂ ኦፍኮርስ አብይ ነው። ነገር ግን ዋናው ሲባል ደግሞ ሌላው ተጠያቂ ደግሞ ባናነሰ መልኩ ኦፍኮርስ ተጠያቂ፣ ግን ዋና አገር በአገር ደረጃ ኃላፊነት ማን ይዝ? በአገር ደረጃ ኃላፊነት ጃዋርን አንጠይቅም። የአገር መሪ አይደለም እሱ፣ የቀይሮ መሪ ነው። በአገር መሪነቱ ግን አብይ ነው የምጠይቀው። ኦኬ አብይ አሁን እሱን ወደ አሜሪካ ልኮም በቃ እሱ ምንም ነገር እንዳያደርግ ቢያደርግ ወይም ለፍርድ አቅርቦ ቢያሳስረው ከአሜሪካ መንግስት ጋር ተነጋግረው መፍትሄ ያገኘል ማለት ነው? አይደለም።
ኦኬ። ከዚህ በኋላም አልፎ አልፎ ግጭቶች ሲነሱ ያው እንደተለመደው ከሀምሳ ሰው ከሞተ በኋላ ወይ መቶ ሰው ከሞተ በኋላ ወይ አስር ሰው ከሞተ በኋላ ሰዎች ለፍርድ ይቀርባሉ ይባላል። ስንት ጊዜ እንደተባለ ባለፉት 2 ዓመታት ውስጥ ኦልሞስት አንድ ዓመት ከግማሽ ልበለው አይተነዋል። ተፈናቃዩ መከራው ሰቆቃው ማለት ነው። በቲፒኤልኤፍ ጊዜ መንግስት በፖለቲካ ምክንያት እያሰረ የሚያኮላሻቸው የሚገርፋቸው የሚያሰቃያቸው ነበሩ ዋና ታርጌቶቹ ማለት ነው። አሁን ግን ህዝቡ ነው ምስኪን የሆነው። ህዝብ፣ ህፃናት፣ እናቶች፣ አባቶች፣ ወንድሞች፣ እህቶች ናቸው ታርጌት ሊሆኑት በዘራቸው ምክንያት። አብይ ስልጣን ላይ ስለሆነ በዛ ምክንያት የልብ ልብ የተሰማቸው ማለት ነው። የእኛ ስለሆነ አይነካንም፣ ህግኛ ላይ አፕላይ አያደርግም በሚል የተነሱ ማለት ነው። ይሄ ነገር መነሻው ከየት ነው የምለውን ነገር ሁላችንም የምናውቀው ጋር እንመለስ። ስለ መፍትሄው ለመናገር ከፈለግን አጭር ጊዜ መፍትሄ በአጭር ጊዜ ውስጥ የሚደረግ መፍትሄ እንደሌለ እቅጩ ነው እንወቀው። በአጭር ጊዜ ውስጥ የሚደረግ የሚመጣ መፍትሄ እቅጩ ነው እንወቅ ማለት በቃ ሪያሊቲን ባይቲንግ ዘ ቡሌት ነው ሙሉ ፊሎሶፈሮች አርጊው ሲያደርጉ በቃ የነሱ ፖዚሽን ላይ በጣም ዊክ የሆነ ነገር ሰውን ሌላው ፈላስፋ ካሳየ ፖዚሽኑን ጊቭ አፕ ማድረግ ካልፈለገ ምንም አማራጭ ከሌለው ዩ ሃቭ ቱ ባይ ዘ ቡሌት ነው የሚባለው። በቃ መዋጥ ነው ቡሌቱ፣ ምንም አማራጭ የለውም ነከስ አድርጎ። እንደዛው አንድ ነገር አለ። ለጊዜው ኤትኒክ ፌደራሊዝም ዋናው ነገር ነው። በብሔር ላይ በዘር ላይ የተመሰረተው አስተዳደር እስካለ ድረስ ኢትዮጵያ ጀዋር ብሔር ሌላ ኢ ጀዋር ይሁን ኡ ጀዋር ይሁን ዋትኤቨር ይመጣል፣ ገመችስ ይመጣል። ታየ ደንዳ ነገ ይጀምራል ከፈለገ የሱን ስራ ፌስቡክ ላይ ማስታገሻ እየጻፈ ነገ ደግሞ ይገለበጣል። ኦኬ፣ የለም ሌላውን ብሔረሰብ ኢትዮጵያ ውስጥ ያለው በኤትኒክ ፌደራሊዝም እስካለ ድረስ ግጭቶቹ ይቀጥላሉ። ኤትኒክ ፌደራሊዝሙ ፐርሚት ስለሚያደርግ ነው፣ ስለሚፈቅድ ነው። ስለዚህ ኤትኒክ ፌደራሊዝም የአገዛዝ የአስተዳደር ስርዓት ባይሆን እነዚህ ነገሮች ዝም ብሎ ግጭቶች የሚባሉ በኖርማሊ ግጭት የምንላቸው በሰዎች መካከል የሚኖሩ እስከ ዓለም ፍጻሜ ይኖራሉ። እሱን ሳይሆን በሪሶርስ ምክንያት የሚጋጩት የለም። ግጭት የሚባለው ከብቶች ሲያሰማሩ ወይ ጎረና እንደዚህ ሰማን እንደዚህ የሚባል አይነት ነገር እሱን አይደለም እየተናገርኩ ያሉት። ግን እንደዚህ ተደራጅቶ ቄሮ የተባሉ ገጀራ ይዘው አሰቃቂ በሆነ መልኩ ሰውን እያሳደዱ የሚገሉበት የመጣው የእኛ መሬት ላይ ናችሁ ያላችሁት፣ ልቀቁልን፣ ጥፉ ከዚህ ነው። ሌላ እኮ ምንም መሰጅ የለም። ኤትኒክ ፌደራሊዝም የሚባለው ነገር ያንን ባይሰጥ ከየት አምጥተው ነው የእኛ መሬት የሚሉት? የእኛ መሬት የኔ መሬት አንድ ሰው ልል የሚችለው ቢያንስ ጓሮ የእሱን ቀየ የሚያርሰውን ነው። ሄዶ ሌላ ሰው መጥቶ የተዘራውን ነገር ወይ ልውሰድ ብል እንዴት ከኔ መሬት ላይ ትወስዳለ? የኔ ንብረት ነው ልል ይችላል እንጂ አንድን ሪጅን ኤትኒክ ፌደራሊዝሙ የእናንተ ነው ብሎ ስለሰጠ እዛ ላይ ቤዝድ ሆኖ ነው። ቄሮ መነሻ ሀሳቡ፣ የጀዋር መነሻ ሀሳቡ አብይ እዚህ ስልጣን ላይ ፕራይም ሚኒስተር ሆኖ ከኦሮሞ ዘር ሆኖ መምጣቱ ለኦሮሞዎች ልብ የሰጠው ኤትኒክ ፌደራሊዝም ስላለ ብቻ ነው። ሌላ ምንም አይነት ምስጢር የለም። ይሄንን መጀመሪያ ሌት አስ ፌስ ኢት። ይሄ ስርዓት እስካለ ድረስ ሊቆይ ይችላል። ቶሎ በአጭር ጊዜ ላይፈርስ ይችላል። እኔ ቶሎ ይፈርሳል ብዬ የማምንበት ኤቪደንስ የለኝም። ኢሚዲየት የሚፈርስ ነገር አይደለም። በአመት ውስጥ ላይፈርስ ይችላል። በሁለት ዓመትም ላይፈርስ ይችላል። ላይቀየር ይችላል ማለት ነው መፍረስ ሲባል። በዛ አይነት ውስጥ እያለን ዛሬ እንደዚህ ጉዳት ያደረሱ ቀሪዎች ታድኖ ቢያዙ እንኳን ይሄ ህልም ነው፣ የሚሆን አይመስለኝም። ኦሮሞ ኦሮሞን ሲያስር ይታያችሁ ማለት እርስ በርስ አንድ አይነት ዓላማ ያላቸው አማራን ጠላት የሚሉት እርስ በርስ አንዱ ሲያስር ይታያችሁ። የዓላማ ልዩነት ቢኖር ምናልባት ሊያስሩ ይችላሉ። ስለዚህ ይሄ ነገር የተወሰኑት ብታሰሩ እንኳን ሌላው ደግሞ ይሄ አስተሳሰቡ እስካለ ድረስ ጋቨርኒንግ አይዲያ እስካለ ድረስ ኢንኤብል የሚያደርጋቸው ትችላላችሁ የእናንተ ነው የምለውን ነገር ሀሳብ ስነሱ ከመኝታ የእኛ ነው አካባቢው የእናንተ አይደለም የምለው እስካለ ድረስ መጤናችሁ በምኒልክ ጊዜ የመጣችሁ የአያቶቻችንን ጡት የቆረጣችሁ የእናንተ ናችሁ የምለው ሀሳብ ጋቨርን እያደረጋቸው
ኤትኒክ ፌዴራሊዝሙ እያለ ማለት ነው። ቁርጣችንን እንወቅ። አብይ መፍትሄ አያመጣም። እንደዚሁ ይሄ ስርዓት እያለ መፍትሄ ማለት ትክክለኛ ሶሉሽን ከዚህ ውስጥ የሚያወጣንን ነገር አብይን ሊያመጣው አይችልም። አብይ ሆነ ዶክተር ብርሃኑ ሆነ የፈለጋችሁትን ሰው ቀይሩ። እዛ ቦታ ላይ አምስት ሰው ለምን አታስቀምጡም? የለም ኤትኒክ ፌዴራሊዝም እስካለ ድረስ አቋን እንዋጣት ችን ማለት ነው። ስለዚህ ይህንን አቅ ይዘን እሱን ለመቀየር ነው መታገል ያለብን ወደምለው ነው ሁለተኛ ሀሳብ ጋር እየሄድኩ ነው ያለሁት። አንዱ ሀቁን መዋጥ ነው፣ መቀበል ነው፣ ኢምብሬስ ማድረግ ነው። ኖ ድናያል፣ ኖ ዌይ አውት። አሁን ባለው ላይ ዌይ አውት ብለውን ሰጀስት ላደረግ ነው። አሁን ይሄ ራሱ እያለ መፍትሄ ያገኘን ጀዋር ስለታሰረ ብንል ዋጋ የለውም። ጀዋር የሲስተሙ ዋን አስፔክት ነው፣ አንድ አስፔክት ነው፣ ግን አስከፊው ኢቭል አስፔክት ነው። ኦፍኮርስ በትንክ ፌደራሊዝም የሚያምኑ ሁሉ ጠዋት ተነስተው ሰው አይገሉም። ኦፍኮርስ አንዳንዶቹ የብሔር ጭቆና ስላለ ነው፣ በዚህ መልክ ነው ተጨቁነናል፣ መከበር እንፈልጋለን የምለውን ነገር ብቻ የሚያስተጋቡ ጨዋ የሆኑም አሉ። አክብሩ እንከባበር ብሎ የሚኖሩም አሉ። ተገቢ ነገር ነው መከባበር። ስለዚህ ይሄንን ሀሳብ ይሄ ኤትኒክ ፌዴራሊዝም ውስጥ ካለ ድረስ እያገረሸ ሪሳይክል እያደረገ ስለሚቀጥል በዚሁ ስርዓት ላይ ሆነን መፍትሄውን እናገኛለን የምለውን ነገር ጃስ ጌቭ ኢት አፕ ነው የምለው። ጃስ ፎርጌት ኢት። ምክንያቱም ህጉ ላይ የተጻፈ ነገር ነዋ። እንዲሁም ካስፈለጋችሁ እንዲሁም መረር የምል ነገር ልናገር፣ ምርር ማንኛውም ሰው ሊያደርግ የሚችል ነገር ቀሮ ይህንን የሚያደርጉት ይሄ ኤትኒክ ፌዴራሊዝም ባይኖር ይሄን ያደርጉ ነበረ ብላችሁ አድግ የሚያደርግ ሰው ይኖር ይሆን? ኤትኒክ ፌዴራሊዝም የሚባል ባይኖርም ይሄም ነፍጠኛ ሰፋሪ የምለው ትርክት ስነገር በዛ ባያድጉ ኖሮ ኤግዛክትሊ አሁን የሚያደርጉት ነገር በዚህ መልኩ ያደርጉ ነበረ? ጃስት ካም ኦን ዲል ዊዝ ኢት። አያደርጉ። ሌላ ግጭት ሊኖር ይችላል፣ ሌላ መቀጠላለት ይችላል፣ ሌላ አይነት ስቶሪ ስኔሮ ሊኖር ይችላል። ሰው ክፉ ስለሆነ ክፉ የሚያደርገው ነገር ስለምኖር እሱን ተውት። ይሄንን ነገር አትሊስት አክሽናቸውን ራይት ባያደርገው እንኳን ጃስቲፋይ እንዲያደርጉ እኛ በቃ የእኛ ክልል ላይ ነው መኖር አልቻልንም፣ ድሃ ሆነን ነው የምኖረው፣ የእኛን ንብረት የወሰዱት አማሮች ናቸው፣ ጋሞዎች ናቸው፣ ላይታዎች ናቸው፣ ጉራጌዎች ናቸው፣ የእኛ መሬት ነው እንድሉ እኮ አደረጋቸው እኮ። ይሄን ልጠፋን አይችልም፣ አይገባም በፍጹም። ኦኬ ፖይንት ዋን ኤትኒክ ፌዴራሊዝሙ እስካለ ድረስ ቁርጣችንን እንወቅ። እየተሟሟትን እንቀጥላለን። የቀረ ነው የሞቱት ዋጋ ተከፍሎ ማለት ነው። ዋጋ የከፈሉት ግን በትግል የታገለው ቢከፍሉ ኖሮ እነሱም ሲሞቱም አይቆጩም ነበር። በቤታቸው ቁጭ ባሉበት መጥተው በገጀራ እየታረዱ በዛ መልክ ነው የሚሞቱ አሉት። ወገኖቻችን፣ ህፃናት፣ እህቶች ራሳቸውን መከላከል የማይችሉ ባልጠበቁበት ኤትኒክ ፌዴራሊዝም ቀሮን ጃስቲፊኬሽን ሰጣቸው። ማድረግ ትችላላችሁ፣ ህገ መንግስቱ ሂዱና ግደሉ አይልም። ህገ መንግስቱ ትንሽ ቃላቶቹ ጥሩ ጥሩ የሆኑና ይጻፋሉ፣ ግን የእናንተ ነው ብሏቸዋል። የእናንተ ነው። ሌሎቹ በልህቃን የሚባሉት የኦሮሞ ልህቃን ደግሞ ነግረዋቸዋል። እነዚህ ወጣቶች፣ እነዚህ የሰፈሩት በእናንተ መሬት ላይ ነው፣ የአያቶቻችሁ ነው፣ እናንተ ላይ ቀልደውባችሁ ጋላ እያሏችሁ ንቀዋችሁ ነው ብለው ነገሯቸው። ሰዎች ናቸው። ሰሙ፣ ቁጭ ሲያዛቸው መበቀል ጀመሩ ማለት ነው። ዛስ ኤክስፕላኔሽን ኤንድ ዊ ኖው ኢት። ጭራቅ ሆኑ፣ በጣም ጭራቅ ሆነዋል። ከኢትዮጵያ ምድር ላይ እንደዚህ አይነት ሰዎች ሊፈጠሩ ይችላሉ ወይ ብለን አናስብም ሲባል ይፈጠራሉ። ከዚህ የባሰ ይፈጠራል። ምን አሁን አገዳደሉ፣ የአሁኑ አገዳደል እንዲሁም ቀስ ብሎ በስርዓት በፍቅር እንደገደሉ ቁጠሯቸው። ከዚህ በባሰ መልኩ ነው የሚገሉት። ይቀጥላል። ይሄንን አድሜት እናድርገው፣ እምብሬስ እናድርገው። ፋክቱ ይሄ ነው ነው። ሶ ዋት ሹድ ዊ ዱ? መፍትሄ ምን ሊሆን ይችላል? ወደ ምለው አንድ ሀሳብ እናውራ ልናገር። ይሄ ሁሉ የሆነው እንዳረሳ ኤትኒክ ፌዴራሊዝሙ የመጣው አሁን ቅድም ፌስቡክ ላይ ፖስት አድርጌ ነበር። አሁን ዲቴሉ ላወራ አይደለም፣ ወደፊት እናገራለሁ። ዲቤቱ እንድነሳ ስለሚፈልግ ማለት ነው። የመፍትሄው አካል ፓብሊክ ዳያሎግ ፓብሊክ ዲቤት የምለው በኢንተሌክቹዋልስ መካከል
ስቴክሆልደርስ መካከል፣ በፖለቲሽንስ መካከል፣ በአክቲቪስትስ መካከል፣ በሚያገባቸው ሰዎች መካከል ፓብሊክ ዲቤት እንድ ዳያሎግ በአይዲያዎች ላይ የአይዲያዎች ውጤት እንደሆነ ኤትኒክ ፌዴራሊዝም አይዲያ ነው። አይዲያ ነው ማለት ይሄኛው ብሔረሰብ ይሄኛው ጨቁኗል፣ አማራው ኦሮሞውን ወላይታውን የመሳሰሉትን ጨቁኗል። አማራው ህዝብ ብዙ ጊዜ አማራው ህዝብ አይባልም፣ ግን የምጠቀመው አማራ ህዝብ ነው። አማራው ሲስተም አይደለም። አሁን እየተገደለ ያለው አማራ ሲስተም ይባል ነገር የለም። አሁን አማራ ሲስተም ይባል ድሮም አማራ ሲስተም አልነበረም፣ ግን ከገዢ መደብ የሆኑ ሰዎች ከየትኛውም ይመጣሉ መጡ። ኦሮሞውም አማራው ማንኛውም ነበረ። ለማንኛውም ግን አማራው የተገደለ ነው ያለው። ግን አይዲያው ምንድን ነው? ብሔረሰቦች ተከብሮ ቋንቋቸው፣ ባህላቸው ተከብሮ መኖር አለባቸው ይባልና እስኪ በዛ ደግሞ አይነት ክልል ውስጥ ሲሆኑ ነው ደግሞ የምለው አይዲያ ይመጣና ተሸነሸነች ሀገሪቷ ማለት ነው። ተከፋፈሉ ሀገሪቷን ማለት ነው። አከፋፈሏት አይዲያው ነው ማለት ነው። የብሔር ጭቆና ነበረ ብሎ ዋለልኝ መኮንን በጻፈው ከዛ በኋላ ስራገብ በነበረው ሀሳብ ላይ የተመሰረተች ኢትዮጵያ ናት አሁን እያባላችን ያለችው። አሁን መፍትሄ ሊሆን የሚችለው ቀጥታ አብይ በዲክላሬሽን ሄዶ ማይክሮፎን ይዞ ጋዜጠኞች ጠርቶ ከዛሬ ጀምሮ ኤትኒክ ፌዴራሊዝም ፈርሷል ማለት ቃላቱን ማለት ይችላል። እዛው ነው የሚገሉት ይኖራሉ። ካገኙት ወዲያውኑ ይገሉታል። ምክንያቱም ኤትኒክ ፌዴራሊዝም ማለት ወይም ሞት ብሎ የሚኖሩ ማለት ነው። ጀዋር አንደኛው ማለት ነው። ኤትኒክ ፌዴራሊዝም ማለት ጀዋር በእግር የሚሄድ እጅ ያለው አይን ያለው ኤትኒክ ፌዴራሊዝም ማለት ጀዋር ማለት ነው። ክፋት ያለው በክፋት የምተነፍስ ስነቃ ስተኛ ኤትኒክ ፌዴራሊዝም እያለ የምኖር የክፋት ምንጭ የሆነው ግን አይዲያውን ወስዶ ነው። ይሄ አይዲያ ካሁን በኋላ ኤትኒክ ፌዴራሊዝም የሚባለውን ነገር ሲስተሙ ሪፕሬስ ማድረግ የሚቻለው የተሻለ አይዲያ ፓብሊክሊ ዲቤት ተደርጎ ይሄ ፖይንት ቱ ነው። ያዙልኝ። ወደ መፍትሄ ሀሳብ የሚባለው ነገር ሌሎች መፍትሄ መሰንዘር ይችላሉ። እኔ በራሴ ማስበው መፍትሄ እያካፈልኩ ነው ያለሁት። አንድ ትምህርት እንደቀመሰ ሰው፣ ኃላፊነት እንደሚሰማው ሰው፣ ቆም ብሎ እንደሚያስብ ሰው፣ ለሀገሬ ስለሚያገባኝ ስለሚቆረቁረኝ ግድ ስለምለኝ ስለምሞቱትም በብዙ ችግሮች ውስጥ ስለሚያልፉትም ምን ልሆን ሲባል ያሉኝን ሀሳቦችን እያካፈልኩ ነው ያለሁት። ልክ ያልሆኑት ይጣላሉ፣ የተሻሉት ሀሳቦች ያሸንፉ። የኔ መሆናቸው የገሌ መሆናቸው አይደለም። ጥሩ ሀሳቦች ለኢትዮጵያ ሰላምን እንዲያመጡ ነው የሚፈለገው። ሶ ከአሁን በኋላ ያለው አማራጭ ኤትኒክ ፌዴራሊዝም ዝም ብሎ በአዋጅ የምጠፋ ነገር የምንቀየር ነገር ስላልሆነ ሪያሊቲ ስለሆነ ብዙ ሰዎችም ሰፖርት ስለሚያደርጉት ፋክት ነው። የስ አውቃለሁ። እንደ ኤትኒክ ፌዴራሊዝም የምጸየፈው ነገር የለም። ብዙ ጊዜ ስቃወመው ኖር ያለው ኦፍኮርስ እየተቃወምኩ ነው። አሁንም ግን ዝም ብሎ ስለማሄድ እንዴት እናድርግና እንቀይረው የምለውን ነገር ነው እየተናገርኩ ያለሁት። ሶ ፓብሊክሊ የኢትዮጵያ የብሔር ጭቆና ነበር ኢትዮጵያ ውስጥ የሚባለውን አባባል ምንድን ነው ምን ማለት ነው ብለን ድቤቱን እንጀምረው። እኔ ኢትዮጵያ ውስጥ የብሔር ጭቆና አልነበርም፣ ጥያቄው ሮንግ ነው ብዬ ነው አርጊ ማድረገው። ዛሬ አይደለም አርጊ ማድረገው፣ የኔ ፖዚሽን ኢትዮጵያ ውስጥ የብሔር ጭቆና አልነበርም፣ በተባለው በተተረከው መልክ አልነበረም። ሁሉም ከሁሉም ብሔረሰቦች ውስጥ የነበሩ ሰዎች እኳን ኢትዮጵያ ውስጥ ትሪት ተደርገው ኖረዋል አላልኩም። ወደፊትም አይደረጉም። ከፈለጋችሁ የሆነ ፐርፌክት የሆነ ሶሳይቲ አይኖርም። አሜሪካ ማቹር ዲሞክራሲ ናት። ጥቁሮች እስካሁኑም ድረስ መከራቸውን እያዩ ለመብታቸው እየታገሉ ነው ያሉት። ሪያሊቲ ኢዝ ላይክ ዛት ዊ ናው ኢት ዊ ሊቭ ኢን ኢት ውስጡ ነው ያለ ነው። ስለዚህ ኢትዮጵያን ነገ ኤትኒክ ፌዴራሊዝም ብሻሻልና ብቀየር እንኳን ኢሚዲየትሊ ሁሉም ሰው ሪስፔክት ተደርጎ ይኖራል የሚባል ነገር ህልሙን ተውት። ሰው ናቹራሊ የራሱን ኤትኒክ ግሩፕ ከሌላው አስበልጦ ይፈልገዋል፣ ይወደዋል፣ ያንቆለጳጵሰዋል። ያለ ነገር ነው፣ ናቹራል ነው። ፖሊሲ ደረጃ ላይ ሲሆን ነው መገዳደል የሚመጣው። የእኛ ክልል ውስጥ ለምን መጣ የሚባለው ድሮም እኮ ቢሆን ሰዎች የሚዋደዱ አሉ ምን ጠላሉ ይኖራሉ፣ ምናናቁም ነበሩ። ግን እየተነሱ ከመሬት ገጀራ እየያዙ እየተባሉ አልነበረ የሚኖሩት። ምክንያቱም ኤትኒክ ፌዴራሊዝም አልነበረማ። ሁሉም ሰው በስርዓት ትሪትመንት ነበር አልነበረም። ሰው ምንድን ነው ታዲያ ዲፍረንሱ? ድሮ እንደዚህ እንደ ቀሮ የተነሱ የማይገዳደሉበት ምክንያት ምንድን ነው? ዜሮ ነው ኤትኒክ ፌዴራሊዝም። አም ኖት ሴይንግ ዜሮ ጃስቲስ ኤቭሪዋን ዋዝ ትሬትድ ኢኳሊ አልነበረም። ወደፊትም ቶሎ አይኖርም።
ይሄ ፕሮግሬስ አቺቭ እያደረግን ስንሄድ ሞራሊ እየተሻሻልን ስንመጣ፣ በአስተሳሰብ እየተሻሻልን ስንመጣ አቺቭ የምናደርገው ነገር ነው። ዝም ብሎ ከሰማይ እንደ ዝናብ የሚወርድ ነገር አይደለም። ኢት ኢዝ ጎይንግ ቱ ቢ ፍሩት ኦፍ አወር ኦን ወርክ። ማንም የሚሰጠን አይደለም። ይህ ከካናዳ የሚመጣ አይነት ስንዴ እንደምትሰጠው አይደለም። የአስተሳሰባችን ውጤት ነው የሚሆነው። እናስብ ነው። ስለዚህ መፍትሄው የብሔር ጭቆና ነበረ ለምለው ነገር በተተረከው መልኩ አልነበረም። የነበረው የዜጎች ኢትዮጵያ ውስጥ መንግስት በተባሉ ሰዎች በትክክል ትርስት ሳይደረጉ ጨቋኝ የነበሩ መንግስታት ዛሬም እንዳለው የአብይ መንግስት ኦሮሞዎችን ወግኖ በገጀራ ሌሎችን እያሳደዱ ሲገሉ ግጭት ብሎ ትርክት የሚሰጠው ወንድማችን አብይ ማለት ነው። ጠላታችን አይደለም፣ የኛው ወንድም ነው፣ የኛው ሰው ነው። ሆኖ ታሪኳን እየቀየረ ነው። ቀስ ያለ አለስልሶ ማግኒፋይድ መደረግ የነበረበትን እንዲሁም ከልክ በላይ እንዲሁም ብናገር ይሻለው ነበረ፣ አቅሎ ከምናገር ማለት ነው። ያንን አክብሮ ብናገርና ምነው አከበድከው ብባል በስሜት ነው እንኳን ብሎ ቢያቀለው ይሻል ነበረ። በጣም ግሬቭ የሆነ ምስቴክ ኮሚቴ እያደረገን ያለው መንግስት የሚባለው አሁን ያለው ማለት ነው 21st century 2019 ኦክቶበር 26 ላይ የወጣውን ነው እየተናገርኩ ያለሁት። ስለዚህ ምን እየተደረገ ነው ያለው? ባለስላሴ ጊዜ ሁሉም ሰው እኩል ትንት አልተደረገም እና አሁን እየተደረገ ነው ያለው ጃስት ስዋሎ ዘ ፋክት። አይደለም፣ ችግሩ የህዝብ ነው። የኦሮሞ ህዝብ ችግር ነው ይሄ አሁን። የስ ቀሮ ከኦሮሞ ህዝብ ውስጥ ቢወጡም የኦሮሞ ህዝብ ነው እንዳለ 30 ሚሊዮኑ ገጀራውን ይዞ ይወጣው እንጂ 1000 ይሆናሉ። ቁጥራቸውንም አላውቅም እኔ 2000 ይሆኑ። ያው በቨር ባድ ወይ ሪፍሌክት አደረጉ የኦሮሞን ህዝብ። ኦሮምኛ ቋንቋ እንዲጠላ የሚፈራ ቋንቋ እንዲሆን ኦሮሞዎች ማለት ኦሮሞን ህዝቡን ማለት ነው እያልኩኝ አይደለም። ሰዎች ብሎ እንዲያስቡ በጣም አረመኔዎች ናቸው ብሎ እንዲያስቡ፣ አየ እነዚህ ኦሮሞዎች ቄሮዎች እኮ ኦሮሞዎች ናቸው እንዴ እንደሚገሉ አያችሁ፣ አረመኔዎች 21ኛው ሰንቸሪ ላይ መሰልጠን ያልቻሉ ባርባሪያንስ፣ እኔ ራሴን ምላቸው ማለት ነው። እኔ ባርባሪያንስ ባርበሪክ ምላቸው ማለት ነው። ዛት ባርበሪክ ዘር ኖ ስዊት ወርድ አም ኖት ጎይንግ ቱ ሉክ ፎር አ ቨሪ ስዊት ወርድ። አልፈልግም። አሪፍ ቋንቋ ሄጄ የቀይሮን አገዳደል አልገልጸውም። ጨካኝ አረመኔ ናቸው። ያ ማለት ግን የኦሮሞ ህዝብ በሙሉ ማለት አይደለም። አይምሮ ያለው ሰው ያውቀዋል። አይምሮን የምጠቀም ሰው ያውቀዋል። አይደለም ከኦሮሞ ህዝብ የወጡ ከአብራኩ የወጡ ከንቶች ይሄንን ግን አደረጉ። ከንቱ ያደረጋቸው ደግሞ አስተሳሰብ ነው ነው አስተሳሰቡ ኤትኒክ ፌዴራሊዝም የእናንተ ነው ብሎ ስለሰጣቸው መብታቸውን ራሳቸውን አካባቢያቸውን ከሌላው እያጸዱ ነው እኮ። ጽዳት ዘመቻ ላይ ነው ያሉት እኮ ቄሮዎች፣ ጽዳት ዘመቻ ላይ ነው። ምንድን ነው የሚያጸዱት? ሌላው ብሔረሰብ መጥቶ አቆሸሸው አካባቢያቸውን። አቆሸሸው ማለት ወረሱብን ማለት ነው። ሶ ምንድን ነው ዜጎች በስርዓት ትሬት ተደርጎ ተከብሮ አያውቁም በተለያዩ መንግስታት ኢትዮጵያ ውስጥ አሁንም ባለው ማለት ነው። እንግዲህ መፍትሄው የብሔር ጭቆና አይደለም፣ የጨቋኝ መንግስት እንዳይኖር ማድረግ ነው። ዜጎችን ዜጋ እያንዳንዱ ዜጋ እንዲከበር አይዲያሊ ስፒኪንግ የሚቆም የምተጋ የህግን የበላይነት ለሁሉም ተግባራዊ ለማዋል የምጥር ስጥር የሚያሳይ መንግስት ነው እኛ የሚያስፈልገን። ቋንቋ መግባቢያ ነው የሚናገራለሁ። ኦሮምኛ ቋንቋ ቆሞ አያውቅም። አሁን ይሄንን ምን ያህል ቡልሺት እንደሆነ እዩ። የስ አም ቬሪ አንግሪ ኦሮሞ ናሽናሊስቶች ላይ። ማነው ኦሮምኛ ቋንቋ መናገር ያቆመው ኢትዮጵያ ውስጥ? ኦሮምኛ ቋንቋ ቆሞ ያውቃል? ሳይነገር ከዛ ወረ ሪካቨር ነው ያደረጉት። አሁን ጀዋር ስመጣ ከሸልፍ ላይ ነው እንደገና አውርዶ ኦሮምኛ ሰዎች መናገር የጀመሩት። አማሮች የወሰዱትን ወይ አማራ መንግስት ነፍጠኛ ምሉት የወሰዱትን። ስለዚህ ክራፕ ቡልሺት ማለት ይሄ ነው። ይሄንን ፊት ለፊት ድቤት እናርገው። የኦሮሞ ልህቃን የሚባሉት ይሰብሰቡ። ኢትዮጵያውያን እኩል በዜግነት ትሪት መደረግ አለባቸው። መንግስት ኢትዮጵያውያንን አክብሮ በዜግነት ትሪት አድርጓቸው ትክክለኛ ዲሞክራሲን በሚያስፈልገው መልኩ ተደራጅተን ወደ ዲሞክራቲክ ትራንዚሽን ያስፈልገናል እንጓዝ። ኢትዮጵያውያን እንደ ኢትዮጵያዊ እኩል ትሪት እንደረግ።
የምለውን ሀሳብ የያዙ ምሁራን፣ አክቲቪስቶች፣ ፖለቲሽያንስ በአንድ ሳይድ የጀዋርን አይነት ልክፍት ይህንን ለሞት ሬሳ ለሬሳ ቆጠራ ለገጀራ ለመንጫ ለሞት ለስደት ለውርደት ፍሬ እነዚህ የቆጠርኳቸው በሙሉ የኤትኒክ ፌዴራሊዝም ፍሬዎች ናቸው። ጀዋር የለበሳቸው ወርቅ ናቸው። እነዚህን ለብሶ ነው አዲስ አበባ ውስጥ የሚመላለሰው እና የእሱ ተከታዮች ማለት ነው። ሞትን ጠዋት ማታ፣ ስደትን፣ መሰደድን፣ በመንጫ መገደልን የኤትኒክ ፌዴራሊዝም ውጤቶቹን ፍሬዎቹን በቴብላቸው ፊት ለፊት ላይ ምልክት አስቀምጠው እንደ አኖሌ ሐውልት እንደምሉት ኦኬ፣ አሁን የሞቱ ሰዎች ምልክት ተቀምጦ ቴብላቸው ፊት ለፊታቸው ላይ ኤትኒክ ፌዴራሊዝም እነሱ ዲፌንድ ያድርጉ። ኢትዮጵያን ደግሞ በእኩልነት እንዲኖሩ የሚፈልጉ ኦሮሞ ቀሮም ቢሆን በህግ በተገዛ ሀገር በእኩል ትሪት ተደርጎ እንዲኖሩ ወንድሞቻችን ወገኖቻችን ናቸው ተብለው ትሪት እንዲደረጉ እኩዋሊ እንደ ሰው ተከብሮ እንዲኖሩ የሚሟገተው ኢትዮጵያዊ ደግሞ ለሁሉም በአንድ ቴብል ላይ ይቀመጡ። በፍሬው አይዲያዎች በፍሬያቸው ባፈሩት ፍሬም ይታያል። እኩል ትሪት እንደረግ የሚሉት ሲገሉ የት ጋ ነው የታዩት? እኩል ትሬት እንደረግ፣ እኩል ነን እንደ ኢትዮጵያዊ፣ እንደ ሰው። ከምንም በላይ መጀመሪያ ሁሌም ስጮ የነበርኩት እንደ ሰው እኩል ነን፣ ሁላችንም እንደ ሰው በስብናችን እንከበር። በኦሮሞነት አይደለም፣ በአማራነት፣ በወላይታነት አይደለም። ወላይታነትም አማራነትም ኦሮሞነትም የሚመጣ የሚጠፋ የሚመጣም ራሳችን ላይ የለጠፍ ነው ነገር ነው። ለጠፍጣፊ ነው ሶሻል ኮንስትራክሽን እያሉ በእንግሊዝኛ የሚያወሩት ማለት ነው። ማተር ኦፍ ሳምቲንግ ዊ ጀስት ጌን ከአካባቢያችን ያገኘነው ነገር ነው። አካባቢያችን ስንቀር ከኛ ስንቀይር ሌላ አካባቢ ስንሆን ሌላ አካባቢ ልንመስል እንችላለን። ሰው ሆነን ነው ግን አካባቢያችን ስንቀየርም አህያ አንሆንም፣ ውሻ አንሆንም። ሰው ሆነን ነው አሜሪካ ውስጥ የምኖረው፣ አውስትራሊያ የምኖረው። እንጸጋይም ሰው ነው ተብሎ ተከብሮ ነው የምኖሩት። ኤኒዌይ እንደ ሰው የሰውን ማንነት በስብናው እንከባበር፣ በኢትዮጵያዊነታችን እንደ አንድ አገር ዜጎች ደግሞ እንከባበር የምለው ሀሳቡን ይዞ ይውጣ። አብይ እውነተኛ ኢትዮጵያን ሴቭ ማድረግ የሚፈልግ ከሆነ ይህ ግጭት ምናምን እያለ ማይሆን አይነት ቋንቋ እየተናገረ ከሚሄድ ይሰብስባቸው፣ እነዚህን ሰዎች አዳራሽ ይስጣቸው፣ ሚዲያ ያዘጋጅ፣ ዲቤት ይደረግ፣ ቄሮ ይስማ፣ በኦሮምኛም በሚገባቸው ቋንቋ ሌላው ፋኖ ማንም ይሁን የወጣቶች ይስሙ፣ ይማሩ። ከማን ነው የሚማሩት? ቢያንስ ከሁለት ኦፖዚንግ ቪውስ ማለት ነው። የኢትዮጵያን ፊውቸር የትኛው ነው የምንመርጠው? ከአሁን ካለንበት ከዚህ የዘር ቆጠራና የሞት ቆጠራ የስደት ቆጠራ እየተሳደዱ አንዱ አንዱን እያሳደደ ከመገዳደል በሰላም የምንኖርበትን እንዴት እናድርግ የምለውን ድቤት ይስሙ። ለወራት ካስፈለገ መንግስት ያዘጋጅ ምርጫ ምናምን እያለ እኔ ተሸንፌያለሁ አልተሸነፍኩም የኔ ዘር ብዙ ነው አይደለም ተባብሎ እጥፍ ድርብ ሞት ጋር የሚያደርሰውን ምርጫ ላይ ከመጫጫ ከመዘጋጀት ኢትዮጵያ ምንድን ነው የሚሻላት፣ እንዴት ነው አብረን መኖር የምንችለው የምለውን ነገር አይዲያዎቹን ዲፋይን የሚያደርጉ አይዲያዎቹን ፊት ለፊት ይፋጩ። ጋብዙኝ እኔንም የስ የትም እዚህ በሆኜ መካፈል ይችላሉ። ቴክኖሎጂ በዚህ ዘመን ይቻላል። አይ ውል ፋይት ፎር ኢት ልጋበዝ። እኔም የኔ አይነት አይዲያ ያላቸው ብዙ ሞልተዋል። የነ ጀዋር ደግሞ አይነት አይዲያ የያዙት ችግር የለውም፣ በደንብ ቀጥ ብሎ ይምጡ። አይተናቸዋል፣ እንነጋገር። ከዛ ወጣቶቹ ይስሙ። ከሰሙ በኋላ ደግሞ ሀሳባቸውን ሊቀይሩ የሚችሉ አሉና ይቀይሩ። ወደ የትኛውም ቢቀይሩ ይቀይሩ። ያመኑበት ጋር የተሻለ ሀሳብ ነው ብሎ በጃጅ ባደረጉት ይቀይሩ። በኋላ የምናገረው ነገር አለ። የገጀራ አስተሳሰብ የምለው ነገር ጋር ስመጣ እናገረዋለሁ። ይቀይሩ። ወደ የሚቀየር ከሆነ ማይቀየር ከሆነም ደግሞ እኔው ሌታስ ጊቭ ኢት ትራይ እንሞክር ነው መጀመሪያ።
አንድ ላይ ተሰብስቦ ይሄ አልፎ አልፎ አንድ ቀን እስክንድርና በቀለ ገርባ በሆነ ሚዲያ ላይ የተናገሩት አይነት ብቻ ሳይሆን ፓብሊክ ዲቤት ኤንድ ዳያሎግ ኢትዮጵያን ሂስትሪ ኤንድ ፊውቸር ኦፍ ኢትዮጵያ ኤንድ ሃው ዊ ሹድ ሊቭ ቱጌዘር የምለውን ነገር ኦር ዊ ሹድ ኖት የምለውንም መኖር የለብንም የምል ካለ እንሰብሰብ። ይሄ አንድ ፕሮጀክት ሆኖ እያለ ሌላው ናሽናል ሪኮንሲሊየሽን የሚባለውን ነገር መሰራት ይችላል፣ እሱ መቀጠል ይችላል። ሪኮንሲሊየሽን የሚባለው ነገር ግን ፓስቱ ምን ነበረ፣ የብሔር ጭቆና ነበረ የምለውን ነገር ላይ እዛ የሆነ ሮንግ የሆነ አይዲያ ላይ ቤዝድ ሆነ ሪኮንሲሊየሽን ብደረግ ግን እስትል ገና ከታረቁ በኋላ በአመቱ ደግሞ ተመልሶ መባላት ይመጣል። ስለዚህ ፒስ እና ሪኮንሲሊየሽን ትሩዝ ኤንድ ሪኮንሲሊየሽን የሚባል ነገር ቢኖር እንኳን በውሸት ወይም ልክ ባልሆነ ምስቴክን ቪው ላይ ሆኖ ሰዎች ብታረቁ፣ ይሄ ቪው ደግሞ ቻሌንጅ ሲደረግ ነገር ባዶ ወይ መሬት ላይ ሲቀር ሰዎቹ የያዙት ቪው መሬት ላይ ሲወድቅባቸው ተመልሶ መባላት ሊጀምሩ ይችላሉ። ሌታስ ጎ ዲፐር። አይዲያስ ሃቭ ኮንሲኩዌንስስ። በእንግሊዝኛ እንደምሉት ሀሳቦቻችን ውጤት በውጤት ይታያሉ፣ ውጤትም አላቸው። በተግባር ይፈተሻሉ፣ በተግባር ይገለጻሉ። ስለዚህ ይሄ ፓብሊክ ዲቤት ይጀመር። አብይን ከኔ ይሄን የሚሰሙ ሰዎች ካላችሁ፣ መንገድ የሚችሉ ካላችሁ ሰብስብ በሉት ምሁራንን። በተለየ መልኩ ኢትዮጵያን እንዴት ሴቭ እናድርግ የምለው ነገር ፊውቸሯን በተመለከተ ኤትኒክ ፌዴራሊዝምን ሰፖርት የሚያደርጉ እና ኦፖዝ የሚያደርጉ ዜጎች እንዴት መኖር ይችላሉ የምለውን ዲቤት ያድርጉ። ይሄ ፖይንት ቱ አሁን የተናገርኩት ቅድም ፖይንት ዋን ላይ ኤትኒክ ፌዴራሊዝም ፋክት ነው። አሁን ምንም ማድረግ አንችልም። አሁን ያለው ፋክት ይሄ ነው የሚያጫርሰን። እሱ ካልተቀየረ እንደዚች እንቀጥላለን ያልኩትን ሀሳብ ምናልባት መፍትሄ ሊያመጣ ይችላል ለማለት ነው ፕሮፖዝ ያደርኩት። ምክንያቱም ዋለልኝ ብሏል ተብሎ እኮ ነው በየቦታው እኮ ያዙ ሊቀቁኝ፣ ብሔር እኮ ተጨቆነ፣ ኦሮምኛ እኮ ምናምን ያሉ በኦሮምኛ እያወሩ ኦፍኮርስ አሉ። አንዳንድ ቋንቋ አማርኛ አድቫንቴጅ ነበረው ምናምን እንዲሁ ለምን ከዚህ የባሰ አድቫንቴጅ አይኖረውም? ማለት ቋንቋ አድቫንቴጅ ስላለው ሌሎች ሁሉ ተጨቁነዋል። በቃ ቋንቋን እድሉ አለን ቋንቋን መስራት ነው። ምን እነ ጸጋዬ ገብረ መድኅን በአማርኛ ስጽፍ በጣም በተለቀቀ አማርኛ ስጽፍ የነበረው ምንድን ነው? አንተ መጽሐፍ አችልም በኦሮምኛ ተብሎ ነው? በቃ ቋንቋው ኮሚኒኬት ማድረግ ፈለገ፣ ጻፈ፣ ኦሮሞ ጻፈው፣ አሳየው። አማርኛን በደንብ አድርጎ ኤክስፐርቱ ነው። ምን የሚያሸማቅቅ ነገር አለ? ቋንቋ ነው። ቋንቋ ምኑ ፋንክሽኑ ምንድን ነው የምለውን ሌላ ቀን እናገራለሁ። እና ስለ ቋንቋ ራሱ ዲስቶርትድ የሆነ ቪው፣ ቋንቋ ሰው የሆነ ይመስል፣ ቋንቋ ማለት ምንድን ነው? ቋንቋ እኮ መግባቢያ፣ ከመግባቢያ በላይ ቋንቋን እኮ ማሰብ ራሱ አይደንቲቲ በሙሉ ከቋንቋ ውጭ ካልሆነ ይባላል። አሁን በቋንቋችን ነው አሜሪካ ውስጥ የምንኖረው። ማን ነው አይደንቲቲያችን የሚያውቀው? ስራ ተረት ትሰራለህ፣ በእንግሊዝኛ ነው የምታስተምረው። የምታስተምር ከሆነ በኦሮምኛ የሚያስተምራል አማርኛ አሜሪካ ውስጥ? ቋንቋ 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 ብሎ ይጮኋል። ጀዋር በኦሮምኛ ነበረ ትምህርት ስማር የነበረው ስታንፎርድ ዩኒቨርሲቲ። ጸጋዬ በኦሮምኛ ነው የተማረው? በኦሮምኛ ነው የሚያስተምረው? የሚያስተምር ከሆነ እኔ አላቅም። አሁን እሱ እንዳለ አማርኛ በኦሮምኛ ነበር ያስተማረው ኢትዮጵያ ውስጥ? ምንድን ነው ኤጁኬሽን ራሱ በእንግሊዝኛ ብናስተምር፣ በአማርኛ ብናስተምር፣ በኦሮምኛ ብናስተምር ምንድን ነው ይህን ያህል ህይወት መገዳደል ጋር የሚወስደው? ሶ ፓብሊክ ዲቤቱ ስለ ቋንቋም ስለ ኤትኒክ አይደንቲቲም ይህንን ሁሉ ያካትታል። አይደንቲቲ ምንድን ነው? ዋት ዘ ሞስት ኢምፖርታንት ቲንግ፣ ስብዕና ምንድን ነው? ኤትኒክ ፌዴራሊዝም መፍትሄ ነው ወይ? ጥያቄዎች ምን ነበር? ይሄ ዲቤት እንደገና መደረግ አለበት። እስከ ዛሬ ድረስ በአብዛኛው በውሸት ላይ የተመሰረተ ኤትኒክ ፌዴራሊዝሙን ብቻ እያልኩ አይደለም። እኔ አሁን በውሸት ላይ የተመሰረቱ ትርክቶችን ተክነውበታል የኦሮሞ ናሽናሊስቶች፣ የኦሮሞ አክራሪ ኤሊቶች፣ ብሔረተኞች ተክነውበታል። መካን ማለት እንዴ ተክነውበታል ሲባል እንግዲህ ትልቅ ችሎታ ነው የምመስለው፣ ግን እንዴት ሼምፉል የሆነ ነገር እንደሆነ ስንት አንድ ህፃን እንኳን ሊያምን የማይገባውን ነገር አምኖ ፒኤችዲ ይዞ ፕሮፌሰር ሆኖ ይዞራሉ በየመንገዱ። ደግሞም አያፍሩም፣ በየሚዲያው ወጥቶ ይናገራሉ። 5 ሚሊዮን ሰዎችን ምን ሊገለው ይላሉ። አንድ ጊዜ እሬቻ ደብረ ዘይት ብካሄድ 7 ሚሊዮን ብሎ ይጽፋል አንዱ።
የአዲስ አበባን ህዝብ በሙሉ አምጥተህ ዳምፕ ብታደርገው ደብረ ዘይት ላይ እንዳለ አምጥተህ ዳምፕ ብታደርገው ማለት በሄሊኮፕተር እንዴት ነው? ዝም ብሎ እንደ ስፖንጅ ደብረ ዘይት ትውጣለች? እንዲህ አይነት ከንቱ የሆነ ሀሳብ የሚያስቡ ሰዎች ምሁር ተብዬዎች ናቸው። አገሪቷ ውስጥ በውሸት ላይ በፕሮፓጋንዳ የህፃናትን የወጣቶችን ህይወት ሞልቶ ማለት ነው። ስለዚህ ፌስ እናደርጋለን ነው። አሁን ሌታስ ፌስት ዲቤት እናድርገውና ኤትኒክ ፌዴራሊዝም ውጤቱን ከበቂ በላይ ስላየን ከዚህ በላይ ማየት ያስፈልጋል ከተባለ ቁጭ ብለን እንደ ሩዋንዳ ሆነን መመለስ ማለት ነው። ማለት ሩዋንዳም ተመልሳለች ያን ያህል ሰው ከሞተ በኋላ ማለት ነው። ስለዚህ ያለው የሚቀጥለው መፍትሄ የሚሻለው በቃ የሚያልቀው እኔ ከተባለ እንግዲህ ኦፍኮርስ ይህን ሀሳብ እየደገፍኩ አይደለም። የሚቀጥለው መንገድ እኮ ጀዋርም እኮ የኦሮሞ ህዝብ ሲያልቅ እኮ ሬሳ እየቆጠረ ይኖራል። ጉዳዩ አይደለም እሱ። ኦፍኮርስ እሱማ ነፃ እያወጣቸው ነው እየሞቱ ማለት ነው። ችግር የለውም እሱ ጋር። እሱ ገንዘብ እንኳ አገኘ፣ ቦዲጋርድ አገኘ፣ ቤት አለው፣ ገንዘብ አለው፣ ሰዎች ስለሱ ያወራሉ። ምን ችግር አለበት እሱ? ምን የኦሮሞ ልጆች ህፃናት የሚማሩበት ትምህርት ቤት ሲያሰራ ነው የምናየው? እሱ ችግር ስፈታ ነው የምናየው? ችግር በየቀኑ እየፈጠረ ችግሩን ካልፈጠረ የምደግፈው አያገኝም። የምደግፈው ካላገኘ ገንዘብ የለም። ገንዘቡም ኑሮውም ሁሉ የተመሰረተው በእልቂት ላይ የተመሰረተ ነው። ስለዚህ እልቂት እየሰራ ነው። ስለዚህ እንደ ሩዋንዳ ብትሆን ጀዋር ምንድነው የሚያጣው? አሜሪካ ችግር አለበት አሁን በታክስ ጉዳይ ይባላል እና ሄዶ መንግስት ካልያዘው በስተቀር ከተመለሰ እሱ የሮጠ ከአንድ ሀገር ወደ አንድ ሀገር እየዞረ ሊኖር ይችላል። ገንዘቡ አለዋ ሰብስቡ አላ በኦሮሞ ህዝብ ስም የሚቀጥለው መንገድ ፖይንቱን ሳጠቃልል ፓብሊክ ዲቤት ይካሄድና ኢዘር ኤትኒክ ፌዴራሊዝም ወደፊትም ይቀጥላል ወይንም ኤትኒክ ፌዴራሊዝም ኮንስቲቱሽን አመን ተደርጎ ወይም ቶታሊ አዲስ ተደርጎ ማለት ነው አዲስ ኮንስቲቱሽን መጥቶ ሊቀየር ይችላል። ይሄ አንዱ መፍትሄ ሊሆን ይችላል። ግን ሌት ዘ ዲቤት ስታርት ነው። ዲቤቱ ይጀመር፣ ፓብሊክ ዳያሎጉ ይጀመር እና ህዝብ ላይ የሚያመጣው ኢምፓክት ይታይ። ከዛ በኋላ ህዝቡ ካስፈለገ ሪፈረንደም የሚደረግ ቢሆን እንኳን ኤትኒክ ፌዴራሊዝም ይቀጥል አይቀጥል የሆነ መካኒዝም ቢኖር እንኳን ህዝቡ መልሶ ከዛ አይነት ኤክስፖዥር በኋላ ጥሩና መጥፎን ሳይድ የሁለቱንም አይዲያዎች ካየ በኋላ ህዝቡ የሚወስደው ነገር ካለ ህዝቡ ይወስድ። ከወሰደ በኋላ ግን ወደ መተላለቅ ተመልሶ የሚሄድ ከሆነም እንግዲህ በወሰኑት ነገር መተላለቅ ከሆነ ምንም ማድረግ አይቻልም። ለጊዜው ማለት ነው፣ ለጊዜው ምርጫቸው ከሆነ ማለት ነው። ግን አትሊስት እንደዛ ነገር እንዲሆን እንግፋ እያልኩ አይደለም። ጊዜው ያለን የተማርን የተለያዩ ቴዎሪዎችን የተማርን ህዝቡን ኤጁኬት እንድናደርግ ነው። የተሻለው ይሄ መንገድ ነው ለማለት ለመንገር ነው። እነሱ እንደዚህ እድል ያላገኙ ሰዎች እኛ እድል ያገኘን ይሄንን ኢንፎርም እንድናደርጋቸው ነው። ማገልገል ህዝብን ማለት ይሄ ነው አንዱ። የተማረ ሰው ታዲያ ደሞዝ ስለበላ ነው የሚያገለግለው? ሀሳቡን አዋጥቶ ህዝቡን የምጠቅም ነገር ከሰጠ ህዝቡ ክፉና ደጉን በተፈጥሮ የሚያውቀው ላይ ተጨማሪ ደግሞ የእነሱ ከነሱ አብራክ የሆኑ የተማሩ ትምህርቱን እድል ያገኙ ደግሞ ለነሱ የሚያካፍሉትን ለእኛ እኮ ይሄ ይበጃል የምሉትን ሰምቶ ደግሞ እውነት እኮ ነው ይሄ ይበጀናል የምለውን አይምሮ አላቸው። አመዛዝኖ እንዲወስኑ ማድረግ ይቻላል። ግን መጀመሪያ ኢንፎርሜሽኑ በእጃቸው ሊገባ ይገባል። ይሄ ሁለተኛ ሀሳቤ ነው። ሶስተኛ ሀሳብ ይሄኛው ሀሳብ ተሞከረና አንድ ዓመት በኋላ ወይ አይታወቅም፣ ሁለት ዓመት በኋላ ያው አብይ ይቀጥላል፣ ምርጫው ይቀጥላል ምናምን እሱ እንዳለ ሆኖ ማለት ነው። ምንም ነገር ይሁን የሚቀጥል ነገር ይኖራል። ፊውቸር ይቀጥላል ከተባለ የሆነ ነገር ይቀጥላል። ዋተበለተይዝ ግን ሌላ ነገር ደግሞ ምንድን ነው? ኤትኒክ ፌዴራሊዝሙ ለምሳሌ እንበል ኤትኒክ ፌዴራሊዝሙን ሰው ፈልገው እንበል፣ ሌሎቹ አይዲያቸው ሊያሸንፍ አልቻለም እንበል። ለጊዜው የሚቀጥል ከሆነ ለጊዜው የሚቀጥል ከሆነ ለአንድ 10 ዓመትም የሚቀጥል እንኳን እንበል፣ አይዲያውን ኢንተርቴን ማድረግ ግዴታ ነው። ወደድንም ጠላንም የሚቀጥል ቢሆንስ? ኦኬ የሚቀጥል ከሆነ እንበል በቃ አሸነፉ እንበል፣ ሞትም ችግር የለውም የሞትንም ቢሆን እየተገዳደልን ቢሆን ኤትኒክ ፌዴራሊዝም ይሻላል አሉ እንበል ሰዎች። ሌላ መፍትሄ ደግሞ ይሄ የሞቱን ፓርት የሚያስቀር መፍትሄ ደግሞ ያስፈልጋል ማለት ነው። ስለዚህ ሶስተኛው ሀሳቤ ምንድን ነው የምለው እንግዲህ እንዲህ አይነት የአይዲያዎች ፍጭት ወደ ተሻለ መንገድ ህዝብ ወደ በሰላም የምኖርበትን መንገድ አቺቭ ለማድረግ ነው አላማው። እንግዲህ ሁለተኛው ሀሳብ ለህዝብ በሰላም እንድንኖር ሳንገዳደል ተከባብረን እንድንኖር የሚበጀውን ሀሳብ ከተለያዩ ወገኖች የሚፈልቁትን ሲያሸንፉ ስራ ላይ ሲውሉ ለማየት ነው። ያ ነው እንግዲህ አላማው።
ያ ሀሳብ ከሰራ እሰየው ነው እንግዲህ አይደለም፣ እሰየው ነው። እስኒ ፌደራሊዝም ሊቀየር ይችላል። ፌደራል እንትኑ ኮንስቲቱሽኑ አመንድ ይደረጋል፣ አዲስ ጋቨርኒንግ ይጀመራል የምለው ሀሳብ አሸነፈ እንበልና፣ ስለዚህ የሰዎች መባላት መገዳደል በዘር በተመለከተ ሊቆም ጋብልል ነው የምለው ጋር ሀሳብ ጋር ሊወንድ ወስደን ነው። ከሰራ እሰየው ነው፣ ካልሰራ ደግሞ ስ ነው። ካልሰራ ፎር ዋት ኤቨር ሪዝን ካልሰራ ሰዎች ምክንያቱም ቁጭ ብሎ በዳያሎግ ብዙ ሰዎች አምኖ ስለማያደርጉም ሊከሽፍ ይችላል፣ ሊጀመር ይችላል፣ የትም ላይሄድም ይችላል እንበል። ስለዚህ አሁንም ፋክት ሆኖ ያለው ኤትኒክ ፌደራሊዝም እና የጋቨርኒንግ ሲስተም እና እነዚህ ደግሞ ስትል ይሄ ኤትኒክ ፌደራሊዝም ኢዝ ኦንሊ ወይ የሚሉ ሰዎች ሀሳብ አለቅ ብሎ ካስቸገሩ እየሞቱም ማለት ነው የተቀዳደሩ እንደዛ ካሉ መንግስት ሌላ መፍትሄ አንድ መፍትሄ ቢያንስ ጊዜያዊ መፍትሄ ሞት የሚቀንስ ስደት የሚቀንስ ትንሽም በሆነ ሰላም በሰዎች መካከል እንዲኖር ማድረግ የሚችል ነገር ሊያደርግ ይችላል ብዬ ማስበው ሀሳብ አለ። እሱ ሀሳብ ምንድን ነው? ዝም ብሎ የህግ የበላይነት የሚባለው አይደለም። የህግ የበላይነትን የሚያስከብር መንግስት ሲኖር የህግ የበላይነት አስፈላጊ ነገር ነው። ምንም ንግግርም አያስፈልገውም። አብይ ስልጣን ከያዘ ጊዜ ጀምሮ የህግ የበላይነት እንዳልኩኝ ጮኩኝ። በኋላ ብዙዎቹ ጮሁ፣ ጮታችን በዛ። አሁንም የህግ የበላይነት የለም ኢትዮጵያ ውስጥ ያለው የአብይ የበላይነት አብይን የሚያመልኩ የበላይነት ያው አባባሌ በቃ አትንቁብን፣ እሱ እኮ ያውቃል፣ ነገ እኮ ያስተካክላል እየተባለ ያለበት ችግር እየተባለ አዎ፣ ብዙ ችግር አለበት። ምንም ድና እናደርግም። ከእሱ የሆኑት ይገሉታል። ምናልባት አብይ ከተገደለ ከስልጣን ከወረደ አብይ መግቢያ አትሆነ ችግር ውስጥ ብገባ ኦሮሞዎች ናቸው የሚያደርጉት። ይሄ የኔ ነቢይ አይደለሁም፣ ግን ከምናየው ነገር ተነስቼ ነው የምናገረው። ጀዋር አብይ ዛሬ ድብን ብሎ ቢሞት ስልጣኑን ቢይዝ ደስታውን አይችልም። ያው እንዴት አድርጎ እንደሚያደርገው አጣብቂኝ ስላለ ነው። ዜግነቱን መቀየር አለበት። በየት በኩል አድርጎ ነው የሚያደርገው እንጂ አሉ ኢትዮጵያን ማጥፋት የኦሮሞ ኦሮሚያ የምትባለውን ሀገር ለመመስረት ኢትዮጵያ መጥፋት ስላለባት ምንም ጀዋር ችግር የለበትም። ችግር ያለው አብረን እኖራለን እያለ አብይ ዛሬ ብጠፋ ኢትዮጵያን ለማጥፋት ጀዋር እና ተከታዮቹ ይቀጥላሉ። ችግር የለውም። እንዲህ አይነት ነገር የሚያደርጉት ኦፕሽን ፊት ለፊታችን አለ። ግን የህግ የበላይነት የሚባለውን ነገር አይተናል። ስትሮንግ የሆነ የዲሞክራሲና እንዲሁ አንድ ፖይንት ልናገር፣ ዲሞክራሲና ወንጀለኞችን ለፍትህ ማቅረብ ምን እንደሆነ የተረዳ የማይመስል መሪ ነው መራን። ዲሞክራሲ እኮ ነው የምንፈልገው፣ ስፔሱን እኮ ከፈት አድርገናል እኮ ኑ ምናምን ይላል። ስፔስ ተከፍቶ የዲሞክራቲክ ስፔስ የሚባለው ነገር ተከፈተ ማለት በዛው በተከፈተው ስፔስ ገብታችሁ ተጨራረሱ ማለት ነው። ወንጀል ስሩ ማለት ነው። ወንጀል ስሰራ ዲሞክራሲን ለማስፋፋት እንድኖር ከመፈለግ ጋር ወንጀለኞችን በህግ መጠየቅ ምን ተቃርኖ አለው? እዛ ላይ ምንም ተቃርኖ የለው። ይህንን እንኳን ማየት የምችል አይመስለኝም። አብይ ወንጀለኞች ለፍርድ ይቅረቡ፣ ወንጀለኞች ነው ያልኩት። መንግስት ጋር በሀሳብ የተጋጩ አላልኩም። የሀሳብ ልዩነት ያላቸው አላልኩም። የፖለቲካ ሀሳብ በፖለቲካ እምነት አላልኩም። ዲሞክራቲክ ስፔስ የሚባለው ለፖለቲካ አስተሳሰቦች ነው ክፍት መሆን ያለበት። ወንጀለኞች እንደፈለጉ የሚቦጫረቁባት አገር እንድትሆን ሊፈቀድ አይገባው ነው። መንግስት ወንጀለኞችን ሲቀጣ ለፍርድ ሲያቀርብ አንተ ዲሞክራቲክ እየሆነ አይደለም። ምን አገናኘው ከዲሞክራቲክ መሆን አለመሆን ጋር? መንግስት ስራውን እየሰራ ነው። ዲሞክራቲክ ሆነም አልሆነም አሜሪካ ውስጥ ወንጀል እየሰራ ሰው ዲሞክራሲው ላይ ችግር ልታመጣብን ነው ስንት ዘመን የፈጀውም ተብሎ ዝም ይባላል እንዴ? ህግ የጣሰ ወንጀለኛ ይቀጣል፣ በህግ ይጠየቃል። ይሄንን ዲሞክራቲክ መሪ ለመምሰል ነኝ ለማለት እና ግን አንታ ዲሞክራቲክ ዲክቴተር የሆኑ ሰዎች ሊመስላቸው ይችላሉ በሚል ፍራቻ ትግስት እያለ አስጨረሰን። አብይ አንድ ሰው መሞት እኮ አልነበረበትም ወገኖች፣ አንድ ሰው በዚህ አሁን ባለፍንበት ሰዎች እንደ በሚረግፉበት አንድ ሰው መሞት አልነበረበትም። እንዴት ልኖር መሞት ይገባዋል? ማንም ልሞት አይገባም ነበር። አለቅን ማለት ነው። እያለቅን ያለ ነው። የባሰ ደግሞ እየመጣ ነው ያለው። መች ተጀመረና ነው? 67 ሰው ነው በሁለት ቀን 6000 ሊሆን ይችላል። ኢትዮጵያ ብዙ ነው ያለው። በጣም እንዴት ሆነን እንደምንኖር እናውቃለን። በአንድ አካባቢ ስንት አይነት ህዝብ እንዳለ አድርገውና በጣም ብዙ ሰው ሊሞት ይችላል።
ከመንግስት ቁጥጥር ስር ውጭ ሊሆን ይችላል። ሶስተኛው ሀሳቤ ይሄ ነው። ምንድን ነው የትሪ ፌዴራሊዝሙን ለማስተካከል መግባባት ቢፈጠር ስራ ሊጀመር ይችላል እንበል። ያ ስራ ካለ ሶሉሽን፣ የተወሰነ ሶሉሽን ይገኛል። አሁን ካለንበት የተሻለ ፊውቸርን ልንጠብቅ እንችላለን። የማይቻል ከሆነ ፎር ዋትኤቨር ሪዝን ዳያሎጉ ባይቀጥልም ቅድም እንዳልኩት ወይንም ኤትኒክ ፌዴራሊዝም ሰፖርት የሚያደርጉት ሀሳብ ቢያሸንፍም እንበል፣ ካሸነፈ ደግሞ እልቂቱ ስለሚቀጥል ማለት ነው። ምንድን ነው መደረግ ያለበት? ከፓርላማው ጋር ህግ ከሚያወጡት የሀገሪቱ ህግ አውጪ ክፍል ጋር መንግስት አዲስ አዋጅ ማውጣት ይችላል። አዋጅ ማለት ዳይሬክትሊ እንደዚህ አሁን ያሉትን አይነት ኢንሲደንት ግጭቶችን ሳይሆን እንደዚህ አይነት የዘር ተኮር ማጥራት ላይ ህግ ማውጣት ነው ማለት ነው። በዚህ ኤትኒክ ፌዴራሊዝም አሁን ያለንበት ጋቨርኒንግ ሲስተም ነው። ይሄ ሲስተም ግን በህጉ በተጻፈው መልኩ ኦፍኮርስ ሂዱና ግደሉ ምናምን አይልም፣ ኦልሬዲ ያለው አይልም። ግን እንደዛ እንድምል ወደዚህ አይነት ሀሳብ የሚሄዱና የገሰገሱና የሰውን ህይወት እያጠፉ ያሉ ስላሉ ስላየን ብሎ ህግ ይውጣ። ከዚህ ካለው ሪያሊቲውን ሪፍሌክት የሚያደርግ በፊት ድሮ 1995 ይሁን ምናምን በተጻፈው ላይ ሳይሆን አሁን ካለው ሪያሊቲ ላይ የተነሳ 1 2 3 4 5 ተብሎ ህጎች ይውጡ። ኤትኒክ ፌዴራሊዝሙ ፒስፉል ኮኤግዚስታንስን ሜንቴን ለማድረግ በሰላም ሰዎች መኖር እንዲችሉ የሚያስችል እንዲሆን የሚል አዋጅ መንግስት ያወጣ የለ እንዴ? አዋጅ ያውጣ፣ ህግም ያውጡ። ክሊር የሆኑ በቡሌት ፖይንት የሚቀመጡ አይነት አዋጆችን ያውጡ። በህዝቡ ዘንድ ይሰራጩ፣ በሚዲያ ይሰራጩ። ቄሮን ያደራጅ መንግስት፣ ያስተምራቸው። እነዚህ ህጎች አሁን የወጡት ህዝቡን ኤትኒክ ፌዴራሊዝሙ ለጊዜው ስለሚቀጥል፣ ወደፊት ከተቀየረ ይቀየራል፣ ስለሚቀጥል ከቀጠለ በሰላም መኖር ደግሞ ግዴታ ነው፣ የመንግስት ኃላፊነት ስለሆነ የምንም አይነት ብሔረሰብ ከአንዱ አንዱ የበላይነት ስለሌለ መገዳደል የሚባል የለም። መንግስት በህገ መንግስቱ በሚፈቅደው መንገድ መተዳደር ይቻላል። ግን ወንጀል፣ ዘር ማጥቃት፣ በሃይማኖት ሰውን ማጥቃት የመሳሰሉ ነገሮች አዲስ ሪያሊቲውን ሪፍሌክት የሚያደርግ እዚህ ሀገር አንድ ሰው ፖሊስ ለምሳሌ በስህተት አንድን ሰው ቲኔጀር ብገል እናት ወይ አባት እስከ ኮንግረስ ድረስ ሄዶ ቢል ያስገባሉ። በልጃቸው ስም የሆነ ስህተት በስህተት የተፈጸመ ነገር ቢኖር ስም ይሰጠውና ህግ ይወጣል፣ መንሽን ይደረጋል፣ በገሌ ስም ይወጣ ይባላል። ይህን ያህልኛ ባንደር ስም ግን አሁን በደረሰብን ውርደትና ክሳራ ያንን የሚያመለክትና ያ እንዳይከሰት የሚያደርግ ለየት ያለ ሪያሊቲውን ሪፍሌክት የሚያደርግ በፍጹም የህገ በላይነት የሚባል ነገር ዝም ብሎ የመጡ በቴሌቪዥን ምናምን የሚወራው ሳይሆን በፌስቡክ ፖስት የሚደረግ ሳይሆን ህግ ወጥቶ ያንን ህግ የምጥሱ ያለ ምንም ማወላወል ፓብሊክሊ ህዝቡ እያወቀ ውስጥ ፓብሊክ ናውሌጅ በህግ እንጠየቁ ማድረግ። ይህንን አግሪመንት ኤትኒክ ፌዴራሊዝምን ኦፖዝ ያደርጉም ሰፖርት የሚያደርጉም እነዚህ ህጎች ሲወጡ ኢንፑት ያስፈልጋቸዋል። ለመንግስት ኢንፑት መስጠት አለባቸው። ኢትዮጵያ በኤትኒክ ፌዴራሊዝም መተዳደር የለባትም ውጤቱን አይተናል የሚሉም ለጊዜው የምትቀጥል ከሆነ በዚህ መልኩ ትቀጥላለች የሚሉም ኮምፕሮማይዝ አድርገው ሀሳባቸውን ሳጀስት ማድረግ አለባቸው። ህጉ ሲወጣ የነሱን ህጎ የነሱን አስተሳሰብ የሚያመለክት ለህዝቡ ዘ በስት የሆነውን የሚያመለክት ህግ መውጣት ይችላል፣ አዋጅ መውጣት ይችላል። በአዋጅ በምንም መልኩ ህዝቡ ጋር እንዲደርስና እንዲህ አይነት ነገር ፒስፉሊ ሰዎች ኤትኒክ ፌዴራሊዝም በስፍራው እስካለ ድረስ ሰዎች በስርዓት እንዲኖሩ የሚያደርግ ማለት ነው። ያንን ነገር አትሊስት ከረንት ሪያሊቲውን የሚያመለክት ነገር አድርጎ ሞትን መቀነስ ብቻል፣ ማስቀረት ብቻል ማለቴ ነው። በሰላም መኖር ብቻል። ከዛ ኤትኒክ ፌዴራሊዝሙ በምን መልኩ እንደሚቀጥል በቤቱ መቀጠል ይችላል። ምሻሻል ነገር ምስተካከል የተስተካከለ ቢቀጥል እንኳን እኔ ሰው እንዳይሞት ነው። ኤትኒክ ፌዴራሊዝም ሰፖርት እያደረኩ አይደለም። አንድ ሰው መሞት የለበትም። አንድም ሰው እንዳይሞት ምናልባት አንድ አዋጅ ወጥቶ የሚያስከለክል ነገር ብኖር ኤትኒክ ፌዴራሊዝም በዛው ስፍራ እያለም ሰው እንዳይሞት ብባል እኔ ሰው እንዳይሞት የምለውን ሀሳብ ነው ሼር እያደረኩ ያለው። ኤትኒክ ፌዴራሊዝሙ የሚቀጥል ከሆነም
ፋክት ከሆነ ለጊዜው ፋክቱን ድናይ ሳናደርግ ማለት ነው፣ የተሻለ ነገር እስከምትገኝ ድረስ ፋክቱ በቦታው እንዳለ ግን ፒስፉል እንዴት መኖር እንችላለን የምለውን ነገር መንግስት ምን ማድረግ አለበት የምለውን ነገር ነው። በአዋጅ መልክ አዲስ ህግ ይውጣ፣ ከህገ መንግስቱ በተለየ መልኩ አሁን ለአገሪቱ በወንጀለኞች የሚቀጡበት ሪያሊቲን ሪፍሌክት የሚያደርግ ነገር ምን እንደምባል ስሙን ምኑ የህግ ባለሙያዎች ይናገሩ። እሱ ስለ ስሙ መናገር አይደለም፣ እኔ አይዲያውን ነው እንዲሁ ምናልባት የምሰማ ሰው ካለ ብዬ ነው የተናገርኩ ያለሁት። እነዚህን ሀሳቦች ጨርሻለሁ ማለት ነው። አንድ ፖይንት አድርጌ ጨርሳለሁ። ስለዚህ ያለውን ሪያሊቲ መቀበል፣ ይሄ ሪያሊቲ ኤትኒክ ፌዴራሊዝምን ነው ይሄን ሞትንና ስደትን ክፋትን ሁሉ እያሳየን ያለው። ይሄንን ነገር ሳናስተካክል ጀዋር ስለታሰረ ወይም ቀሮች ስለታሰሩ ወይም ነገ ይታሰራሉ ተብሎ ስለተነገረን መፍትሄ ያገኘን እንዳይመስለን፣ ፋክቷን እንዋጥ ነው የመጀመሪያው። ኤትኒክ ፌዴራሊዝም እስካለ ድረስ ሞት፣ መሰደድ፣ በሃይማኖትም ታርጌት መደራረጉም ይጨመራል። ምክንያቱም ኦሮሞዎች እና አማራዎች ሃይማኖታቸውን ኦሮሞ ላይ ጭነዋል ተብሎ ኦርቶዶክሶችም ግጭት ውስጥ የገባ ሃይማኖቱም ራሱ ቤተክርስቲያን የተቃጠለ ነው፣ ሰዎች የተገደሉ እንደሆነ ነው። ስለዚህ ይሄ ነገርም መቀጠሉ ነው። ስለዚህ ፋክቱ በዚህ መልኩ መቀጠሉ ነው፣ ፌደራሊዝም እስከቀጠለ ድረስ ማለት ነው። ይሄ ሀሳብ አትሊስት ቻሌንጅ ለማድረግ ሁለተኛው ፖይንት አነሳው፣ ሰማይዝ እያደረኩ ነው። ፓብሊክሊ ዲቤት ተብሎ ሀ ተብሎ ይጀመር፣ እንዲሁ ከበፊት ከተደረገው ለየት ባለ መልኩ ሳስቴንድ የሆነ ለወራትም ሊሆን ይችላል ሬጉላር የሆነ ዳያሎግ ዲቤት ይደረግ፣ ህዝቡ እንድማር ይደረግ፣ ወጣቶቹ ሀሳባቸውን ማለት ነው። ሶስተኛው ደግሞ ቢያንስ ኤትኒክ ፌደራሊዝሙ እንደሚቀጥል የሚጠቁም ነገር ግዴታ ሆኖ ፋክት ሆኖ እንደሚቀጥል እዛው ራሳችን ካገኘን ሞክረን እዛው ተመልሰን ካገኘን ደግሞ ህግ ወጥቶ ያ ህግ ለነገሩ ለወደፊት እስከ ወደፊትም መቀጠል የለበትም። ከአሁኑም መውጣት ይችላል አባባሌ፣ ነገም ከነገም ጀምሮ መውጣት ይችላል። ምክንያቱም ኤትኒክ ፌደራሊዝሙ አሁኑ ስላለ ማለት ነው። እንዲሁም ይህን ነገር እያሻሻልኩ ነው፣ ቅድም ያልኩትን ማለት ነው። አሁን ነው ይመጣልኝ እያሰብኩኝ። ኤትኒክ ፌደራሊዝሙ ወደፊትም እንደሚቀጥል ከተወሰነ ከምለውም ይልቅ አሁን ፋክትም ስለሆነ ይሄ በህግ መልክ ይውጣ የተባለው ነገር ስትል ሪያሊቲ ላይ በስድ የሆነ ብያለሁ ቅድም። አሁን ያለውን ሁኔታ የሚያሳይ ነባራዊ ሁኔታ የሚያሳይ እስከሆነ ድረስ አሁን እንዲወጣ መነጋገር ይቻላል። ቢያንስ አሁንም ዲቤት የሚያደርጉ ፓርትነር የሚያደርጉ ሰዎች ሳጀስት ቢያደርጉ የምለውን ነገር ቅድም ተናግሬ ነበረ። ያ ኢንፑት ራሱም አሁንም በሌላ መንገድ መጋየት የሚችል ከሆነ መንግስት አሰባስቦም ቢሆን ወይም መንግስት ለህዝቡ ፕሬዘንት አድርጎ ህዝቡ ዲቤት አድርጎም ቢሆን ህግ ሆኖ ይውጣና በዛ በወጣው ህግ ፓብሊክ በሆነው ነውሎች ሰዎች ይጠየቁበት ነው። እንደዚህ በዛ አይነት መልኩ እንኳን ብናደርግ አንድ ነገር በሰላም ወተን መግባት ልንችል እንችላለን። ከዛ ሎንግ ተርም የሆኑ ስራዎች ይቀጥላሉ ማለት ነው። አሁን ሰዓቱ ረዥም ስለሆነ ገጀራዊ አስተሳሰብ በምለው ላይ አንድ ነገር ብቻ ልናገርና ልጨርስ። በሚቀጥለው ኤፒስቴሞሎጂ ቴሪ ኦፍ ናውሌጅ ላይ የጀመርኩትን አገር ሰላም ከሆነ ማለት እንደዚህ አይነት ጭንቅንቅ ነገር ውስጥ ሆነን ያንን ቶፒክ ተረጋግቶ መናገር አስቸጋሪ ስለሆነ ማለት ነው። ለዛ ብዬ ነው በዚህኛው ወቅታዊ ጉዳይ ላይ የተናገርኩት ዛሬ ማለት ነው። ስለዚህ ከዛ ባለፈው ከተናገርኩት ቪዲዮ ላይ እውቀት ምንድን ነው በምለው ላይ ቶፒክ ላይ በተናገርኩት ጋር ይገናኛል። ነገር ግን ከወቅታዊ ጋር አገናኝ አንድ ነገር ብቻ ልናገር በአምስት ደቂቃ ውስጥ። ሰዎች በተፈጥሯችን ሰዎች ሲባል ማንኛውም ሰው ማለት ነው፣ ቄሮንም ጨምሮ እዚህ ውስጥ ማለት ነው። ማለት ችግር ስለፈጠሩ ነው ስማቸውን የጠራሁት ቄሮ ያልኳቸው ሰዎች ባመንበት ነው አክት ምናደርገው። ያመንነውን ነው የምንኖረው ብዙውን ጊዜ ጀነራሊ ማለት ነው። ያመንነውን ነገር የተቀበልነውን ነገር እውነት ያልነውን ነገር በዛ ነው አክት ምናደርገው። ኦኬ ቄሮ ቅድም አንስቼዋለሁ። የኦሮሞ ልህቃን የነገሯቸውን በኦኤምን በየቦታው የወጡ የተናገሩትን ነገር ሰሙ፣ አመኑ። ስለዚህ ኤትኒክ ፌደራሊዝሙም ደግሞ ያደጉበት ነው፣ በትምህርት ቤትም ያውቁታል። ኦሮሚያ ክልላቸው ነው ተብሎም ሰምተዋል አይደለም። እነዚህ ያመኗቸው ነገሮች የተቀበሏቸው ነገሮች ከዛ ጥላቻ መርዝ ስለተጨመረበት ክልላችሁ ነው ስለተማረ ሰው ተነስቶ ሰውን አይገልም። ኦፍኮርስ ሌላ ነገር በሌላ መንገድ ምንድን ነው ታዲያ እናንተኛ ክልል ከሆናችሁ እንዴት ነው መኖር የምችሉት ዳያሎግ ሊደረግ ይችላል። ግን ጥላቻ ሲጨመርበት አክሽኑ ጋር ነው ወደ አክሽኑ ምንድን ነው በስምምነት ሳይሆን በመግደል በጉልበት ወደ ሆነው ነገር ወደ ማጥፋት ወደ ጉዳት ነው ታርጌቱ፣ ጉዳት ነው መጉዳት ነው። ጥላቻ ማለት የመልካምን ነገር የመሻት ባህሪ ሳይሆን ክፉን ነገር የመሻትና ክፉ ነገር የማድረግ ነገርም ስለሆነ
በክፉ ነገር በማድረግ ነው የሚገለጠው። ስለዚህ ክልላቸው ውስጥ ያሉት ሌሎች ሰዎች ናቸው፣ የነሱ ያልሆኑ ሰዎች መጤዎች ናቸው፣ ፎሬነርስ ናቸው እንደሚባለው። ስለሆነ ምንድነው የሚደረገው? በዛ ባመኑት ነገር ላይ ነው አክት የሚያደርጉት ቄሮዎች። ይሄ ገጀራ ያስያዛቸው ገጀራውን ያስያዛቸው አስተሳሰብ ገጀራዊ አስተሳሰብ ያልኩት ማለት ነው። ገጀራውን እንዲያነሱ ያደረጋቸው የጥላቻው ፓርት ነው። ኦኬ። ጥላቻው ደግሞ የመነጨው የኛ ክልል ውስጥ እነዚህ ሰዎች መጥቶ የኛን ቦታ ስለወሰዱብን ነው ነው። ይሄን ደግሞ የወሰዱብን የምለው ደግሞ ኤትኒክ ፌዴራሊዝሙ የሰጣቸው ቦታ ስለሆነ ነው። ሶ ጥላቻው ያለ ምክንያት አይደለም የተነሳው ማለት ነው። ሰው ሰውን ያለ ምክንያት ዝም ብሎ አይጠላም አይደል? ዝም ብሎ በጣም አንዩዥዋል ነው። እኔ ዝም ብዬን ሰው ሳይ ጠላሁት አይነት ነገር በጣም አንዩዥዋል ነው፣ ሬር ነው። ግን ሰዎች የሆነ ነገር አስበን ከዛ ከኛ ነገር ጋር የማይሄድ ነገር ወይ እኛን ይጎዳናል የምንለው ነገር ወይም ሊጎዱን ነው የምንለው ነገር ከመጎዳታችን በፊት አንድ ነገር እናድርግ የምለው ነገር እንደ ጠላቶች ማሰብ ስንጀምር የሰዎችን ክፋት ስናስብ ክፉ ናቸው ስንል ምናምን የሚመጭ የሚነሳ ነገር ነው። ኢሞሽናል ሆኖ ኢሞሽናል አስፔክት ሆኖ የእኛ ህይወት ሆኖ እና በአስተሳሰብ ደግሞ ነገሩ ሰዎች ሲገቡ ከሚያስቡት ከአስተሳሰብ ሪዝን ዶሚኔት ከሚያደርገው የበለጠ አክሽን ጋር ሲወስዳቸው ሰዎቹን ሀሳቡ አለ የእኛ መሬት ነው የእኛ ንብረት ነው የእኛ አካባቢ ነው እነዚህ ሌሎች ናቸው የምሮ አለ የአስተሳሰቡ አለ። እዛ አስተሳሰብ ላይ ገጀራን እንዲያነሱ የሚያደርጋቸው ደግሞ ሀርም ለማድረግ እና ከእኛ ጋር መጥፋት አለባቸው እኛ ያልሆኑ ሰዎች ከዚህ መወገድ አለባቸው የምሮ ወደ አክሽን ነው የሚመራቸው። ወደ አክሽን የሚመራቸው ሀሳቡ መጀመሪያ ባይኖር ሰዎቹ ሊጠሉ አይችሉም። ዝም ብሎ ሰው ይጠላላል አንዱ ከአንዱ ጋር አንዳንድ ነገር የሆነ ግጭት ስኖረው ግለሰብ ማለት ነው። ግን በቡድን ደረጃ መጠላላት ጋር ስመጣ ገጀራውን የሚያስነሳው አስተሳሰብ ነው። ገጀራውን እንዲያነሱና ሀርም እንዲያደርጉ ሌሎቹ እንዲጎዱ የሚያደርገው አስተሳሰብ ነው። ገጀራዊ አስተሳሰብ አልጉት። ያ ማለት ምንድን ነው? አስተሳሰባቸው በገጀራ ነው የተገለጸው። አስተሳሰባቸው የታጀበው በገጀራ ነው። አስተሳሰባቸው የጸናው በገጀራ ነው። በመንጫም በጦርም በተለያዩ ነገሮች ገጀራ አንዱ ምሳሌ ነው። ስለዚህ ይህንን አሁን ቄሮዎቹን ገጀራቸውን ማስጣል የሚቻለው እንዴት ነው ነው አይደለም? ቅድም ተናግሬያለሁ። ሁለተኛው ፖይንት ያነሳሁት ፓብሊክ ዳያሎጉ ገጀራን መንጫን ለማስጣልም ጭምር ነው። ወጣቶች ናቸው፣ ባመኑት ላይ አክት እያደረጉ ነው። አንፎርቹኔትሊ መጥፎ ነገር እያደረጉ ነው። ግን የተሰጥቷቸዋል፣ ተመግበዋል፣ ይህንን በልተውታል፣ ጠጥተዋል፣ በሱ ላይ አድገዋል። ስለዚህ ዘዴውን ነው በተር ማለት ነው ለጊዜው ዘሹድ። ግን ዘሹድ ለማለትም አንዳንዴ ችግር ነው እውነት ለመናገር፣ ምክንያቱም ሌላ ኦልተርኔቲቭ ቪው እንዳይሰሙ ተደርገዋል። ሌሎች አህዳውያን ናቸው፣ ነፍጠኞች ናቸው፣ አትስሟቸው፣ ልመልሶ ሊገዟችሁ ነው፣ ባህላችሁን ሊያጠፏችሁ ነው፣ ቋንቋችሁን ሊያጠፉ ነው ተብለዋል። ሰማችሁ? ፓብሊክ ዳያሎጉ ያስፈልጋል የተባለበት ምክንያት ቅድም እንዲህ አይነቱ ነገር እኮ አረ እውነት እኮ አይደለም ይሄም እኮ አሳሰብ አለ የምለውን እንዲሰሙና ገጀራውን እንዲያስቀምጡ። ሌላው ብቀር ገጀራውን አስቀምጠው ከሰዎች ጋር እየተነጋገሩ በአማሮችም ጋር እንበል በዚህ ኤትኒክ ፌዴራሊዝም ላይ እየተነጋገሩ ዲቤት እያደረጉ በንዴ ተነስቶ በሙጥ ሊሉም ይችሉ ይሆናል። ከገጀራው ይሻላል። ገጀራውን ከቤት ይዞ እንዳይነሱ የሚያደርግ ሀሳብ ጋር አስልስ ወደ ሀሳብ ደረጃ ላይ ወደ ሀሳብ ድቤት ጋር የሚወስድ ነገር ቆይ ምንድነው ለማለት የፈለጉት እየተባባሉ የሚሄዱበትን መንገድ የሚጠቁም ፓብሊክ ዳያሎጉ ያንን እንዲያደርግ ነው። ስለዚህ ሰዎች ባላቸው ኤቪደንስ እና ቄሮ ብዬ ነበረ ትናንትና ፖስት ያደርኩት አለ አንድ ሀሳብ ያላቸው ኤቪደንስ የምሉት ነገር ማስረጃ አለን፣ መረጃ አለን፣ ይሁን ማስረጃ ኤቪደንስ አለን እነዚህ መጥፎ ሰዎች ናቸው አማራዎች ምናምን የምሉት ነገር ሁሉ ማስረጃ ብሎ የያዙት ነገር በእጃቸው ያለው ነገር በሙሉ የተገኘው ከኦሮሞ ልህቃኖች የሚባሉት ከኦሮሞ ስኮላሮች ከተባሉት ነው። እንዳትረሱ በፊት አንድ ጊዜም ተናግሬያለሁ። ፕሮፌሰር ኤዝቅኤል ጋቢሳ ሲባል ፕሮፌሰር ታይትል ያለው ሰው ስለሆነ አንድ ዩኒቨርሲቲ ገና ገብቶ ፍሬሽማን የሚማር ኦሮሞ በብዙ ነገር ታሪክ ውስጥ ትርክት ውስጥ ያደገ ሰው ፕሮፌሰር ነው ተብሎ ከሱ ወገን የሆነ ሰው ሲሰማ መቼስ እስኪ እውነቱን እንነጋገር ከተባለ አክብሮት መስማት አይጠበቅበትም? ጀነራሊ ይጠበቅበታል። ስለዚህ ያንን ነው ያደርጉ ያሉት እነሱ። እኔ ኢኖሰንት ናቸው እያልኩ አይደለም፣ ቢያንስ ናቹራሊ ያንን እያደርጉ ነው ያሉት። ምክንያቱም
ኢኮ ቼምበር አለ እዛው ውስጥ ያለውን ነገር ስለምሰሙት ማለት ነው። ደጋግሞ የምሰሙ ዘሴም ነገር ነው። ስለዚህ ይህን ብሬክ እናድርገው። ይህን ብሬክ የሚያደርግ መድረክ ይፈጠር። መድረኩ ሲፈጠር ገጀራውን ይዞ ሳይሆን የሚወጡት ሀሳቦች ይዞ እንዲወጡ ለማድረግ በሀሳቦች ከአማራ ልጆች ጋር ከወላይታዎች ጋር በዩኒቨርሲቲዎች ውስጥ ድቤት እንዲያደርጉ በሀሳቦች ዙሪያ እንድፋጩ ሀሳቦቹን ማለት ነው ሀሳቦቹ እንድፋጩ ከተፋጩ በኋላ የሚሻሉ ሀሳቦች ለሁሉም ለአብዛኛው ህዝብ የሚሻሉ ሀሳቦች የኦሮሞንም ህዝብ ጨምሮ እንደሆነ እንዳንረሳ። ምክንያቱም የኦሮሞን ህዝብ የሚበድል ሀሳብ መመታት አለበት። የአማራውንም ወላይታውንም ጉራጌውንም ሁሉንም ማንኛውንም ህዝብ የሚበድል አይነት ሀሳብ መኖር የለበትም። የዛን ሀሳብ አንጃስት የሆነ አስተሳሰቡ ራሱ ልክ ያልሆነ ሲሆን መመታት አለበት። እነሱ ቀሮዎችም ደግሞ ይሄ ልክ አይደለም የሚሉትን ሀሳብ ይምጡት፣ እድሉ ይሰጣቸው፣ ገጀራውን ያስቀምጡት። ስለዚህ ኦሮሞ ልህቃን መልእክት ለእናንተ አንዳንዶቻችሁ ልሰሙ ትችላላችሁ፣ እንደ ጠላት አድርጋችሁ ስለምታዩ ይሄ ጠላታችን ምን ይሆን? ጠላታችሁ አይደለሁ። ለማንኛውም እኔ ጓደኛችሁ ነኝ፣ ካስፈለገ ወዳጃችሁም ነኝ ማለት ትችላሉ። ምክንያቱም ጥላቻን እየዘራው አይደለም ያለሁት። ክፉ ነገር ልጆች ውስጥ መርዝ የረጫችሁትን እስኪ ተዉትና ወገኖቻችን ናቸው፣ የእናንተም ወንድሞች ናቸው፣ እህቶችም ናቸው። መልካም ነገር ዝሩባቸው ነው እያልኳቸው ያለው። ህግ አስፈላጊ ስለሆነ ህግን በስርዓት ማስከበር አስፈላጊ ስለሆነ ወንጀለኞች ይያዙ፣ ይጠየቁ። ነገር ግን በሀሳብ ደረጃ ውሸት ታሪክ ብላችሁ ታሪክ ነው ብላችሁ ውሸት የምትነዙትን ያንን ተዉት ማለት እንገናኝ፣ ድቤት እናድርገው። በዚህ አጋጣሚ ስላለሁበት ነው የምናገረው፣ ይጠቅማል ብዬ ነው የምናገረው። አወል ቃስም ሪዝነብል ከሚባሉት ኦሮሞ ናሽናሊስቶች ውስጥ አንዱ ነው። አንዳንዴ ሪዝነብል ነው፣ አንዳንዴ አይደለም፣ አንዳንዴ ያው ነው፣ እንደ ሌሎቹ ነው። ኤኒዌይ እሱ ኢንቫይት አድርጎኝ እኔ ኦሮሞ ናሽናሊስት ሆኖ የማምነው አንድም ሰው እንደሌለ በዚህ አጋጣሚ ልንገራችሁ። ፕሮፌሰር መራራ ጉዲናን ቱ ሳም ኤክስተንት ከሌሎቹ በተሻለ መልኩ ላምነው እችላለሁ፣ ሙሉ በሙሉ እሱን ማላምነው። ምክንያቱም ያየናቸው የምንሰማቸው ነገሮች ላይ ነው እኔ ቤስት መሆን ያለብኝ። ማለት ስገለበጡ ብቻ ነው ያየሁት። አወል ደህና ደህና ሄዶ ሄዶ ብዙ ሰዎች ከተከተሉት በኋላ ግልብጥ ብሎ አሁን ትላንትና ትዊተር ላይ እባካችሁ ጸጥ ብትሉ አንዳንድ ኮንስትራክቲቭ የሆነ ነገር ባይኖር ጸጥ ብትሉ ይላል። ሰው ሞቶ የእሱ ዘር የሆኑት ኦሮምኛ የተናገሩ እያሳደዱ ገለው ጸጥ በሉ ይባላል? ጩሁ ነው እንጂ መባል ያለበት። አለቁ ወገኖቻችን፣ ኢትዮጵያውያን ወገኖቻችን አለቁ። ጩሁ ቄሮ፣ ዩ አር ሶ ሮንግ። አሰደባችሁን፣ አይ አም አሸምድ ኦፍ ዩ ማለት ስገባው ምንድን ነው ያለው? ሪዝነብል ሞድሬት ሰንትሪስ የተባለው ኦሮሞ ስኮላር ጥሩ ብዙ ነገር እንዳለው አውቃለሁ፣ ግን ግልብጥ ነው የምሉት። አትገልበጡ፣ መገልበጥ የለም። እኔ አልገልበጥም። ፕሪንስፕል ካለው አንድ ሰው አይገልበጥም። አወልን ያነሳውበት ምክንያት አንድ ዳያሎግ አንስቶ ከኔ ጋር እና ከግርማ ጉተማ ጋር በጣም ኤክስትሪሚስት የሆነ ኦሮሞ ናሽናሊስት ወንድማችን ጥሩ ዳያሎግ አድርገን ነበረ። ወሌ ላይ አንድ ጓደኛ ዮስያስ የሚባለው ጓደኛ እንደገና ፖስት አድርጎ ነበረ፣ ታግ አድርጎኝ ማለት ነው። ወሌ ላይ አለ፣ ከፈለጋችሁ ፌስቡክ ላይ ማየት ትችላላችሁ። ጥሩ ዳያሎግ አድርገን ነበረ። መልሶ እንድጋብዘኝ አወልን ጠይቄው ነበረ፣ ከአንድም ሁለትም ሌላ ሰውም ጋብዞ ነበረ፣ አልተጋበዝኩም። ለማንኛውም ወደፊት የዛ አይነት ዳያሎጎች ይቀጥሉ። እኔ አወል እንድጋብዘኝ እየተናገርኩ አይደለም። ያንን ብታዩ ዳያሎጉ ለብዙ ወጣቶች ትምህርት የምሰጥ ነው ብዬ ነው የማስበው። ከአወልና ሞዴሬተር ሆኖ ከግርማ ጉተማ ጋር ያደረግኩት ማለት ነው። 2017 መሰለኝ ሴፕተምበር ይሁን ምናምን ሶ አለ። እሱን ማግኘት ትችላላችሁ። ወሌ ላይ አለ። ትላንት ነው ከትላንት ወዲያ ፖስት አድርገዋል ጓደኛዬ ማለት ነው። ሶ እንደዛ አይነት ዳያሎጎች በምሁራን መካከል አስፈላጊ ናቸው። ነገር ግን እኔ ቅድም የተናገርኩት በመንግስት ደረጃ እንኳን ቢሆን ኦፊሻል የሆነ ዳያሎግ ቢኖር ወጣቶቹን ሴቭ እናርጋቸው፣ እናስተምራቸው። ከገጀራ ይልቅ መጽሐፍ ይዞ እንዲወጡ፣ የሚያነቡት ነገር ይዞ እንዲወጡ፣ የብሔር ጭቆና አለ ወይ የለም ወይ ብሎ ድቤት እንዲያደርጉ፣ አለ የለም የሚሉትም ይናገሩ። ኢትዮጵያን ሴቭ ማድረግ ይቻላል። እና ግን አብይ ላይ ተስፋ የምታደርጉ ጨርሻለሁኝ፣ አብይ ላይ ተስፋ የምታደርጉ ወገኖች እባካችሁ፣ እኔ አብይ ጠላቴ አይደለም፣ አልጠላውም። ግን በጣም ጥሩ መሪ እንዳልሆነ አሁን ስፔሻሊ በዚህ አይነት ከብዙ ሰዎች ሞት በኋላ
በብዙ መልኩ ተቸው ነበረ እና ግን አሁን ደግሞ ግጭት ነው ብሎ የተናገረው ወለምታ አይደለም የጽሁፍ ነው የኛው የጽሁፍ ወለምታም ይኖራል ይባላል ምናልባት እና ይሄ ግን በፍጹም ተገቢ አይደለም እና አብይ እኛን ከቀሮች ያስጥለናል ብላችሁ ራሳችሁን ለሞት የምታዘጋጁ ወገኖቼ እባካችሁ በፍጹም ራሳችሁን ሞኝ አታድርጉ። አብይ አያስጥላችሁም ከቀሮ። ቀሮች ለጊዜው ቅድም ባል ያልኳቸው ሀሳቦች አሉ። የኔ ሀሳቦች ናቸው እንግዲህ እኔም መንግስት አይደለሁ ስራ ላይ ማውለው ነገር የለም። እንዲሁ ሀሳብ ለማካፈል አካፈልኩኝ ነው እንጂ። ስለዚህ ቀሮቹ በለመዱት መንገድ የእነሱ መንግስት ነው አሁን ያለው የሚጠይቃቸው ስለሌለ ልገሏችሁ ስለሚመጡ እባካችሁን ሰዎች ባለው መሳሪያ በሙሉ ራሳችሁን ፕሮቴክት አድርጉ። ሰልፍ ዲፌንስ አሜሪካን ሀገር ውስጥ ኖሬ አንድ ከተማርኩት ነገር ዋናው በሶሻል ላይፍ ውስጥ የተማርኩት ነገር ቢኖር ሰልፍ ዲፌንስ። በሰልፍ ዲፌንስ ሰው መግደል ራሱ ሮንግ ይመስለኝ ነበረ በፊት። አሁን ግን እንደዛ አላስብም። በሰልፍ ዲፌንስ ራስን ለመከላከል ስል በመከላከል ሂደት ፕሮሰስ ላይ ሰው ቢገደልበት እንኳን ሮንግ አይመስለኝም። ራሱን ለመከላከል እየሞከረ እያለ ማለት ነው። ስለዚህ ራሳችሁን ተከላከሉ። ሄዳችሁ አጥቁ ያልኩ አይደለም፣ እሱ መልካም አይደለም። ማንንም ሄዳችሁ በቤታቸው እንኳቸው ያልኩ አይደለም። ግን ልገሏችሁ ስመጡ መንግስት አለን አትበሉ። ግጭት ነው ብሏችኋል። ተሰደው በገጀራ አንገታቸው ሲቆረጥ ሲገደል የነበሩ ወገኖቻችንን በግጭት ሞተዋል ብሎ የኢትዮጵያው ፕራይም ሚኒስተር ነግሮናል። ቁርጣችሁን እወቁ። እሱ ጀዋር ቀሮን አስነስቶ ስልጣኔን ይወስድብኛል ብሎ ስለፈራ እንደ አብይ ኢትዮጵያ ታሪክ ውስጥ ፈሪ መሪ ኖሮ ሚያቅ አይመስለኝም። እኔ ስለሌሎቹ ብዙ አላውቅም፣ ምን ያህል ፈሪ ነበሩ ምናምን ቆራጥ ነበሩ መሰለኝ። ሰው ያስጨፈጭፉ ነበር ነው ወይ? ገና ሳይመጣ ያስገድሉ ነበር። እኔ ሰውን ያስገድል እያልኩ አይደለም። አብይ ግን አብይ ውሳኔ ዲሳይሲቭ የሆነ ውሳኔ በመውሰድ ላይ ዘ ሞስት ኢንዲሳይሲቭ ካወርድ የሆነ በጣም ፈሪ የሆነ ሰው ደጋግሜ እጽፋለሁ። ስለዚህ መሪ ሆኖ ብዙ ሪሶርስ እያለው ፈሪ ሆኖ ቀሮ ተነስቶብኝ ጉድ ያደርገኛል እያለ ስልጣኔን ላጣ ነው ብሎ ድሮ እናቱ የተናገረችውን እያሰበ ኢትዮጵያን እያስፈጀ ያለ ፈሪ የሆነ መሪ ነው። መሪ የምለውን ቃል ኮት አንኮት ማን እየመራ እንደሆነ ኢትዮጵያን አናውቅም አሁን። ስለዚህ መሪ ይሁን ተመሪ ይሁን ከኢ መሪ ይሁን ምን ይሁን ቃላት ራሱ የለኝም ነኝ። ምክንያቱም የምናገረውና የምሰራው ነገር በጣም አሳፍሮኛል ማለት ነው። ስለዚህ ህዝብ ለራሱ ይነሳ፣ ራሱን ይጠብቅ። ከዛ ቅድም ያልኳቸው ሀሳቦች እንዲሁ ምሰማ ሰው ብኖርና ፓብሊክ ዲቤት ብኖር ውይይት ብኖር እኔም የአቅሜን ኮንትሪቢዩት አደርጋለሁ። የብሔር ጭቆና ኢትዮጵያ ውስጥ አልነበረም በተባለው መሰረት ቃላቶችን በጥንቃቄ ነው የተናገርኩ ያለሁት። ስነገር በነበረው መሰረት የብሔር ጭቆና አልነበረም። መንግስታት ህዝብን ይጨቁናሉ። የአብይ መንግስት እስክንድር ምን እያደረገው እንደሆነ በአይናችን እያየን በጆሮአችን እየሰማን ለጀዋር ደግሞ እንክብካቤውን እየሰማን አብይን የሚገልሰው ማን ነው? እስክንድር ጠላት የለውም። እንዲሁ ቢያስፈልግ አንድ ምስኪን እስክንድር ለኢትዮጵያ የቆመው አብይ ምን አደረገለት? ምንድነው ያደረገለት? እናውቃለን። ለጀዋር ምንድነው ያደረገለት? አወቅነው አሁን። በፊት በራሱ ወጪ ነበር እንደ ሰዎቹ የሚጠብቁት፣ አንዳንድ ግራ ገብቶን ነበር። አሁን ወጣ፣ መንግስት ነው የሚያስጠብቀው። ከነዚህ ከሞቱ ሰዎች የነሱ እኮ ታክስ እኮ የተከፈለ ለሚያሳርደው ለእርድ ለጠራው ሰውዬ ግብር ሰዎች የከፈሉት ለሱ ጥበቃ ነው። አብይ ነው ይሄን የሚያደርገው እኮ። ማንም ሌላ ሀገር የመጣ የሚያደርግ የለም፣ አብይ ነው የሚያደርገው። ቁርጣችሁን እወቁ። አብይ ፈሪ ውስደም ደግሞ የሚባል ነገር ውስደም ምንድን ነው በአማርኛ ጠፍቶኛል፣ ጥበብ የለውም። ያስመስላል። ኢንተሊጀንት ሰው ነው። አንድ ሳምንት በፊት ነው ምናምን ተናግራል። ኢንተሊጀንት ሰው ነው ግን ዋይዝ አይደለም። ምክንያቱም ዋይዝ የሆነ ሰው በዚህ አይነት መልኩ አይመራም። ካሬጅም የለውም። ፈሪ ነው። ጀዋርን የሚፈራ ቀሮ ስላለው ጀዋር ገጀራ ያላቸውን እኮ ነው የፈራው። ጦር መሳሪያ ሴኩሪቲ በእጁ እያለው ማለት ነው። አማራ ክልል የተከሰተውን ነገር በስንት ሰዓት ውስጥ ነው ያጠፋው? ትዝ ይላችኋል? በአራት ሰዓት ውስጥ ድምጥማጡን አጥፍቶ ኮንትሮል ያደረገው ሰው ገጀራ ይዞ ወጥቶ መንገድ ዘጉ። እያንዳንዳቸውን እኮ ማሳሰር ይችላል በህግ። መንገድ መዝጋት
ህገወጥ ነው። ህገወጥ ስራ የሰራ ሰው ይታሰራል። መንግስት ማሰር ይችላል። ህግ እስካፈረሱ ድረስ ይችል ነበረ። ይፈልገዋል አይፈልገውም? ምክንያቱስ ስልጣኑን እንዴት አድርገው እንደሚያቆየው ነው የሚያዩ እሱ እንጂ ስርዓትን ማስከበርና የሰውን ህይወት ከሞት ማዳንን አይደለም። ረጂ ነው ተናገርኩት። ነገር ግን ወቅቱ ነው። ምን ማድረግ ይቻላል? ማለት የጮህን ብንውልና ብናድር እንኳን የሚወጣልን አይደለም። እና አሁንም ደግሜ ላለው ቤተሰቦቻችሁ በክፉ መንገድ በአሰቃቂ መንገድ የሞቱባችሁ ወገኖች ሐዘኔን እንደ አንድ ግለሰብ ኢትዮጵያዊ ይገልጻለሁ። እግዚአብሔር መጽናናቱን ይስጣችሁ። ለበለጠ ክፋት ደግሞ እንዳንዳረግ እግዚአብሔር ይጠብቀን ይርዳን። ለዛሬ ጨርሻለሁ። አገር ሰላም ከሆነ በሚቀጥለው ዩቱብ ላይ ፖስት ይሄንን ማድረግ አለው። በዩቱብ ላይ የሚቀጥለው የፍልስፍና ፕሮግራሜ እውቀት ምንድን ነው በሚል ነው። ምንም ቢሆን ፍልስፍናው የሀገር ውስጥ አስቸጋሪ ነገሮች ሲኖሩ አንዳንድ እልት አብስትራክት የሚሆኑ ነገሮችን ለመነጋገር ጥሩ አይደለም፣ ስሜታችንም ለዛ አይሰጥም በሚል ነው እንጂ ፍልስፍና አስተሳሰባችንን በመቀየር በማስተካከል ቻሌንጅ በማድረግ ላይ ሚና ስላለው የችግር ጊዜ ላይ ሸልፍ ላይ የሚቀመጥ ነገር ነው እያልኩኝ አይደለም። ለማንኛውም ግን እርጀንት የሆነ ነገር ሲኖር በዚህ አይነት መልኩ ለማካፈል ብዬ ነው። ስለዚህ ስለ ኤቪደንስ እና ስለ ትሩዝ እና ብሊፍ ደግሞ ሞር ጠለቅ ባለ መልኩ በሚቀጥለው ሳምንት አገር ሰላም ከሆነ ብያለሁ አቀርባለሁ። እውቀት ምንድን ነው የምለውን ቪዲዮ ላይ የተነሱ ጥያቄዎችንም መልሼ የሚቀጥለውን ፓርት እናገራለሁ። ከዛ በኋላ እውነት ምንድን ነው በምለው ላይ ፕሮግራም አቀርባለሁ። ከዛ በኋላ ደግሞ ኢትዮጵያ ውስጥ በጣም ኦብዘርቭ ካደረኳቸው በህይወቴ ብዙ ኢትዮጵያውያን በጣም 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 ውሸታሞች ናቸው። ውሸት በጣም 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 ይወዳሉ። በጣም የምለው እስከ መጨረሻው ብል ለአንድ ቀን ሙሉ ብልም አይገልጸውም። እና ያ ደግሞ ህብረተሰቡን በምን መልኩ ጎዳ ለምለው ነገር ውሸትና የውሸትን መውደድ በህብረተሰባችን ላይ ያመጣውን ኮንስኮንስ ትንሽ አናላይዝ አደርገዋለሁ። መጽሐፍ ልጽፍበት 2007 ላይ ትሩዝ ኤንድ ካራክተር ብዬ የጀመርኩት መጽሐፍ ነበረ፣ በዚህ ቶፒክ ማለት ነው፣ አንገብግቦኝ ማለት ነው። ስለዚህ አሁን መጽሐፉ አይደለም፣ አሁን ለጊዜው በአንድ ቪዲዮ ላይ ቢሆንም እተነትነዋለሁ፣ ትንተናውን ማለት ነው። ለብዙ ዓመታት ሲያስጨንቀኝ የነበረው ሀሳብ ነው። ብዙ ሰዎች እንደምትቀየሙኝ አውቃለሁ፣ ግን እውነትን የሚወድ ሰው አይቀየመኝም። እኔ ደግሞ እውነትን በደንብ አድርጌ ነው የሚወደው። በእውነት ነፃ የወጣው ሰው ነኝ፣ እውነትን እወዳለሁ። እውነት ሌሎችንም ነፃ እንዲያወጣ የኔ አንዱ ወንጌል እውነት ነፃ ያወጣቸዋል ነው። እውነትን እንድታውቁ ወገኖቼ አበረታታለሁ። ፍልስፍና የተማርኩት ለእውነት ኬር ስለማድረግ ነው። ማካፍላችሁን ነገር እውነት ብዬ የሚቀበላቸውን ነገሮች በምክንያት ላይ አስደግፌ ነው። ስላዳመጣችሁኝ፣ ስለተከታተላችሁ አመሰግናለሁ። ኮመንት አላየሁም፣ ኮመንት እንዳደረጋችሁ ቁጥሩን ያሳየኛል። ለማንኛውም አላየሁም እንዳላችሁ ወደፊት አየዋለሁ። በሚቀጥለው ሳምንት አገኛችኋለሁ። መልካም ጊዜ። ያው ሰላም እመኛለሁ ሁላችንም። ጨርሻለሁ።